might be very expensive. I don't know. Yeah, thank you very much for joining. So this is session number 88. We are very happy, thanks to God. 87 sessions passed, and we had a lot of values added, had a lot of inspiring progress in Yes Ethiopia. Today, I also would like to thank especially Mr. Seifu for purchasing flight tickets, paying for university requirements. Seifu paid a minimum of 5,000. That's like what I have been witnessing since Yes Ethiopia was started. It's more than 5,000, honestly speaking. Whenever we need it, we have a financial pressure, Mr. Seifu is the one who's always there answering for our call. And he's also supporting the Yes Ethiopia US office. He's part of the board of directors. So yeah, would you first maybe say thank you to Seifu by opening the emoji, like Inchinel Bumelkitwank of Tachu. Seifu is in California. And I know Seifu only on social media for before coming to United States. I think he called me once or twice. And yeah, his kindness, his dedication to help. He's really a model Ethiopian, someone who would prove to you what it means to be an African, what it means to be an Ethiopian, what it means to help, you know. He came to Nebraska, he came here from California only to meet with me. So he traveled, I think 3-4 hours, taking flights, and he spent one night here, and he helped me a lot. And he's helping a lot of Ethiopian young people. I know he opened high schools in his village where he come from. He helped the community to have the pure drinking water. And Yes Ethiopia families in Addis Ababa, Adera, Adera. Mr. Seifu is coming to Addis. He's coming to Addis. So Yes Ethiopia families in Addis Ababa, please organize an event. I already discussed this with my brother Ashanafi. Organize an event and welcome Mr. Seifu and let him meet Yes Ethiopia families in Addis Ababa face to face. Share Addis Ababa and Lachu when the May Seifu Addis Ababa Imata, Elder Technology Ashanafi Gatanegagrana, Andikan, organize Adirguna, Seifu, yeah, Limdulla Nantea Kafilmara. It don't have to be very expensive. Yamechachu Botalagan and the Madreka Zagajulina. Limdun Bakatta Ingarach, Munsisara and Denepera. Minihal Contrivisi Aragon Denepera. As I said, Seifu is really amazing. And yeah, he deserves credit. He deserves appreciation. He deserves, a thank you note from Yes Ethiopia families. It's a topic that I wanted to discuss with you while he is not listening. Most likely video ayayo busy no wada Addis Ababa limata yetezegajene yallo Seifu biyans ballaho and amet hulet amet gize ust betinishu $7,000 Ethiopia tamarioch wachi siyaraga ichal ka California azi dress nega metto bakala urtoñal see Yes Ethiopia indete ndegif Ethiopia indete ndegif bulo nengide like etelayayu nagaroch bagu adragot bisara so aichaw kan. But Seifu is amazing. Mugnayatu kabetu asbut kit gesto zi America nuro ngide yoch hager nuro taqutallachu mun yahal busy indone mal flight ticket gesto kabetu zidres travel adgo nega ulet kan asalfo sile Ethiopia bedem betelqat awreten cerrash yebelte halafinet tetobbiñe desel honet no kaza hagawi ndinon adregal America lay mal raso awteto minimum. And she was not talking about. You flight ticket to Sandicotter, Malam. Hey, Makina Kirai, Nam Nam, and out of Sandicotter. Land Tamari, I think Sumu Nathanael Nebalo, get a Yanadlum, Taliana Gerne Bramido, and she dollar, Mulu, Bamuluka safe, which it had gone, get it at the Zalit.
ሌሎችም በጣም ብዙ ሰዎችን እንደደገፈ አውቃለሁ። ከዶክተር ዳንኤል ጋር በጎ ስጦታ ላይ በጣም ብዙ ስራ ይሰራል እና እንዲህ አይነት ሰዎች እንዲህ አይነት በተለይ ለወጣቶች ቅርብ ሆኖ በየቀኑ በየሳምንቱ የሚኖረን ሳምንታዊ ፕሮግራም ላይ ይገኛል፣ ያዳምጣል እና ላይክ እንዲህ አይነት ሰዎች እንዲበዙልን ያስፈልጋል። ስለዚህ ሰይፉ አዲስ አበባ ሲመጣ የስ ኢትዮጵያ አዲስ አበባ ኦፊስ ጓለም ሶፊያ በአባይ ሐዋሳን ያለው አንተም በሚዲያ መስራት ትችላለህ እና እነ ሰብለ እነ ሳምራዊት አዲስ አበባ ያላችሁት አደራ ተነግሯቸዋል። ሰላምም አለሽ ቴሌግራም ላይ እያየሁ ነው ያለሁት እና ከሄልደር ቴክኖሎጂ ቲም ጋር ሆናችሁ ከአሁኑ ያላችሁ ጊዜ በጣም ትንሽ ጊዜ ነው። በአካል መገኘት ብቻ ነው፣ የተለየ መደገስ አይጠበቅባችሁም። ግን አንድ ቀን ሰብሰብ ብላችሁ ቴንክ ዩ እንድትሉልን እፈልጋለሁ በእኛ ስም ማለት ነው። ተግባብተናል። አለማየሁም አለ አዲስ አበባ ነው ያለው፣ አሁን ሲገባ ይቻለሁ። አዲስ አበባ ያላችሁት ወንድማችን ሰይፉ ይብሳ አዲስ አበባ ሲመጣ ለበዓል ይመጣል። አግኝታችሁ አንድ ቦታ ሰብሰብ ብላችሁ ቴንክ ዩ እንድትሉልን ለአሸናፊ ነግሬዋለሁ። እና ኤልሳም ሰምታለች ይህን እንድታረጉ። አሁን እንኳን በዚህ ዓመት እስራኤል ሀገር ለሄዱት ለሁለቱ ልጆች በጣም ጥሩ ድጋፍ እንዲያደረገልን ማለት ነው። ሶስተኛውን ወንድሜ ፌሳል ነው እዚህ ድጋፍ ያደረገው። ቴንክ ዩ በጣም እናመሰግናለን። ሶ ላስት ዊክ ዊ ስታርትድ ዲስከሲንግ አባውት ኤቲክስ ሊደርሽፕ ኤቲክስ እንደ ኒድ ቱ ሀብ ዘ ሊደርሽፕ ማይንድሴት አሚን ኤቲካል ማይንድሴት ኢን ዋትኤቨር ዩ ዱ ቢኮዝ ዩ ማይት ሀብ ዘ ኖሌጅ አድቫንቴጅ፣ ዩ ማይት ሀብ ዘ ቴክኒካል አድቫንቴጅ፣ ዩ ማይት ሀብ ዘ ኢንፍሉዌንሻል አድቫንቴጅ፣ ዩ ማይት ሀብ ዘ ፋይናንሻል ፖለቲካል ኦር ፓወር ኦር ዋትኤቨር አድቫንቴጅ ዩ ሀብ ኢን ዘ ሶሳይቲ። ሶ ወን ዊ ዲስከስ አባውት ኤቲክስ ኢትስ ኦል አባውት ሀው ዱ ዩ ዩዝ ዩር ፓወር፣ ሀው ዱ ዩ ዩዝ ዩር ኖሌጅ፣ ሀው ዱ ዩ ዩዝ ዩር ኢኮኖሚ ኢን ዘ ዌይ it does not mislead, manipulate, or harm others in a very ethical way, in a way that is responsible. This is my area of research, as I said. I'm intentionally working in this area. I'm supporting my own study here at the University of Nebraska. I know we are going to collect a lot of data in relation to leadership ethics, but I just wanted my followers, I wanted the Yes Ethiopia community to understand when we say leadership, we are not discussing political science. Adara, adara, adara. በደንብ እንድትረዱ የምንፈልገው ምናልባት ሪከርድ የተደረገውንም ሴሽን የምትሰሙ ከሆነ ሊደርሽፕ ማለት እና ፖለቲካል ሳይንስ የተለያዩ ነገሮች ናቸው። በአማርኛ በጣም ግልጽ የሆነ ዴፊኒሽን ባይኖራቸውም ወይን ኢት ኢዝ ዲስከስድ ኢን አን አካዳሚክ ኢንቫይሮንመንት ፖለቲካል ሳይንስ ኢዝ አ ዲፍረንት ዲፓርትመንት፣ ሊደርሽፕ ኢዝ አናዘር ዲፓርትመንት። When you are studying leadership, we discuss the overall ways of supporting human potential, the overall ways of maximizing performance, also maintaining the balance between individual and organizational growth. And we also balance the way how professional engagement might affect private life, mental health, you know, conflict, all these kind of things. So leadership, in general, everybody in one way or another are leaders. You are leading yourself, you are leading your children, you are leading your brothers and sisters. And leadership starts by leading yourself. And the way you lead yourself also affects on how you engage with others. On an end, I have a power, kind of, my media life. But I'm powerful, I'm not ለሚከተለ ሰው ሪስፖንስብል አንድ ኢቲካል መሆን አለብህ ማለት ነው። ዊ ካን ማኒፑሌት እመኑኝ፣ ህሊና የማይዘኝ ከሆነ ስብዕና የማይዘኝ ከሆነ ብዙ ነገር ማኒፑሌት ማድረግ እችላለሁ። እዚህ ማህበራዊ ሚዲያ ላይ አጀንዳ ልሰጥ እችላለሁ ማለት ነው። ማህበረሰቡን በደንብ የሚከፋፍል አጀንዳ መስጠት እችላለሁ። እኛን አይመጥንም፣ ለእኛ ማህበረሰብ አይሆንም፣ ለእኛ ትውልድ አይሆንም ብለን የምንተዋቸው ቶፒኮች አሉ። ቶቻል ግን ታያለህ አንዳንዱ ጀስት ሰው ያንን ፔጅ ክሊክ እንዲያደረግ ብቻ ፎሎ እንዲያደረግ ተብሎ የሚደረጉት ሚዲያ ላይ የሚደረጉት ብልግና ብሎ ይሻለኛል እና ወይም ደግሞ አንዳንዴ ያው ብዙ ሳታስተውል ስትቀር ንቀት ይጨምራል። እንደምታውቁት ብዙ ማያስተውል ሰው እንትን ያደርጋል
people just ignore the others ማለት እና እንግዲህ ላይክ ለአንተ ላለችው እውቀት ብቻ ሳይሆን በዛች እውቀት ሊጎዱ የሚችሉ ሰዎችን እንድታስተውል እንድታስብ የሚያደርግህ የሊደርሽፕ ሳይንስ አካል ኢቲክስ እንለዋል። በየሙያው አለ። ምናልባት ላናስተውለው እንችላለን እንጂ ኢቲክስ እንደምታውቁት እያንዳንዱ ሙያ ውስጥ አለ። በተለይ በጤና ሳይንስ በቀጥታ ከሰው ልጆች ጋር ንክኪ ያላቸው ውስጥ አለ። ዛሬ ዛሬ ደግሞ ዲጂታል ኢንቫይሮመንቱ ላይ ዲጂታል ለምሳሌ ግራፊክ ዲዛይን የሚሰሩ ቪዲዮ ካሜራ የሚሰሩ ሰዎች፣ የተለያዩ ስቶሪ የሚሰሩ ሰዎች ኢቲክስ የጎደለው ስራ እንደሚሰራ በጣም በአደባባይ የምናየው ብዙ ነገር አለ። ነው ላይክ የባልና ሚስት ምስጢር ምናምን ዝም ብሎ ሚዲያ ላይ አምጥቶ በቃ ወንዶች ሁሉ ክፉ እንደሆኑ፣ ሴቶች ሁሉ ክፉ እንደሆኑ ምናምን አግንኖ የሚያቀርቡ ዘ ወይ ዘይ ጊቭ ታይትል ራሱ ለሚሰሩት ቪዲዮ የሚሰጡት ታይትል እንኳን ይነግራቸዋል የሊደርሽፕ ኢቲክስ እና አጠቃላይ የስነ ምግባር ጉድለቱን ማለት ኦር በጣም ሲበዛ ያው ኮራፕት ቲንኪንግ ወይም ደግሞ አስተሳሰብ ልትሉ ትችላለች። ያው ኮራፕሽን ሲባል የግድ መንግስት ወይም ደግሞ የሆነ መስሪያ ቤት ውስጥ ብቻ አይደለም። እያንዳንዱ ሰዎችን ትንሿን ያለችውን ማህበራዊ ሚዲያ የሚጠቀምበት መንገድ እንኳን ምን ያህል ለኮራፕሽን ቅርብና ሩቅ እንደሆኑ ሊያሳየን ይችላል ማለት ነው። እና ኤኒዌይስ ሶ ዘ ፈርስት ቲንግ ኢዝ አባውት ዘ ኤቲክስ አስ አይ ሰይድ፣ አደራ አደራ በተደጋጋሚ ይህንን ቶፒክ ልታዩ ትችላላችሁ። የኢትዮጵያ ፔጅ ላይ ካይንድ ኦፍ ባክግራውንዱን እየሰራው ነው ያለሁት አሁን እንዲገባችሁ። ኢትስ ኤግዛክትሊ ሪሌትድ ቱ ማይ ፊልድ ኦፍ ስተዲ የኔ ሪሰርች ኤሪያ እንደሆነ ከዚህ ከማህበራዊ ሚዲያ ዳታ ኮሌክት እያረኩ እንደሆነ አሁን የኢቲካል ክሊራንስ እየወሰድን ነው ከዩኒቨርሲቲ ኦፍ ኔብራስካ። እሱን አስጌዛ ኢቲካል ክሊራንስ ዳታ ኮሌክሽን እንጀምራለን። ደስ የሚለው በኢትዮጵያ ማህበረሰብ ውስጥ ነው የኔ ሪሰርች ምሰራ ማለት ነው። እግዚአብሔር ይመስገን፣ በቃ በጣም የምወደው በጣም ደስ የሚለኝ ኤሪያ ላይ ትምህርቴም እዛ ላይ ሊሆንልኝ ችሏል እና ደስ በጣም ምን እየሰራን እንዳለን ፍሮም ቢግኒንግ እስከ መጨረሻው ድረስ አብራችሁ እያወቃችሁ ነው ትምህርቱን የምማረው ማለት ነው። ዘ ቢዩሪ ላይክ በጣም እንግዲህ ነገሮች ሲገጣጠሙልህ መማር የምትፈልገው ስትጨርስም ልትሰራ የምትፈልገው ነገር አብረህ በየጊዜው ከምትነጋገረው ቶፒክ ጋር የተገናኘ ትምህርት መማር መቻሉ አንዱ ትልቅ ያገኘሁት አድቫንቴጅ ይሄ ነው። ኢትዮጵያ ላይ ብዙ ሰዓትን ማሳለፍ የቻልኩበት ምክንያት ይሄ ነው እና ስለዚህ ኢቲክስ የምንለው ነገር እያንዳንዳችን እንድናስተውል የምፈልገው ነገር አካባቢያችንን በጥንቃቄ እንድናይ እያንዳንዱን የምታዩትን ዩቱብ ቪዲዮ ምናምን እስቲ ገባ ገባ ብላችሁ ፖለቲካ ምናምን የሚሰሩ ሰዎች ግልጽ ፖለቲከኞች ናቸው፣ ችግር የለም። ሌላ ግን መንፈሳዊ ህይወት ውስጥ ሁሉ ያናለ ማለት በመስጊድ ስም በቤተክርስቲያን ስም በተለያየ እንትን ስታብሊሽ አድርገው ያቺን የሃይማኖት ከለላ አድርገው ግን ስንት አይነት ስነ ምግባር የጎደለው ነገር ይሰራል። ይህን ደግሞ ማሰልጠን ያለ ዝም ብሎ ጠቁመን ወይ ከላይ ምናምን ብለን ጃጅ አድርገን ማለፍ ሳይሆን ኦቨርኦል የማህበረሰቡን ግንዛቤ የማስጨበጥ ስራ የመስራት የኔም ሆነ የእናንተ የመስማት እድል ያገኛቸው ሰዎች ኃላፊነት ነው። ከየት ይጀምራል? ራሳችንን ከማሻሻል ይጀምራል ማለት ስታርት ፍሮም ኢምፕሩቪንግ አውር ኦውን ዌይ ኦፍ ኢንጌጂንግ ዊዝ አዘርስ እና ያ አይ ነው ላይክ ኢኮኖሚ ላይ ስትሆን ለምሳሌ ሚዲያ ቢኖርህ ሚዲያ ሰው ቀጥሮ ካሜራ ገዝቶ ዋትኤቨር ቢሮ ተከራይቶ የሚሰራ ከሆነ ሰው እንዲያይልህ ትፈልጋለህ። ይሄኔ የሚፈልጉትን ስጣቸው አይነት ነገር አለ ማለት ማህበረሰቡ ኮንሱም ያደረገው። አሁን በዚህ ሰዓት በሚዲያው እንኳን ብታዩ ኔጌቲቭ ኤነርጂ ኮንሱም ያደርጋል። ነፍ ገበያ አለው ኔጌቲቭ ኤነርጂ ስድብ ነፍ የሚገዛው ሰው አለው ማለት አያለው ኮንሱመር አለው። በቃ ያንን ለመጋት የተዘጋጀ ሰው አለ። ይሄኔ የኔ ኤቲክስ የቱ ጋር ነው የሚለውን ካላየ ከቢዝነስ አኳያ ያዋጣል፣ ስራት አለበት፣ ያተርፋል። በብር አይን ካየኸው ኦፍኮርስ ብዙ ሰው የሚያይልህን ቪዲዮ ነው መስራት ያለብህ ወይም መስራት ያለብሽ። ብዙ ሰው የሚያይልሽን ማየት ካልሽ ደግሞ ባህሌን፣ ወጌን፣ ስብናዬን ምናምን ሃይማኖቴን ላታይ ትችያለሽ፣ ትርፍ ላይ ብቻ ካተኮርሽ ማለት። ነገር ግን ህይወት የገንዘብ ትርፍ ብቻ አይደለም። ህይወት ምን አለበት? ስብና አለበት፣ ማህበረሰብ አለበት፣ ከኋላ የመጣ ትውልድ አለበት፣ ሃይማኖት አለ፣ ባህል አለ፣ እሴት አለ፣ ሰብአዊ ክብር አለ ማለት ሄዶ ሄዶ የሰው ህይወት ሁሉ አለ። ይህንን ከግምት ውስጥ ሳናስገባ የምናደርገው ነገር አዘይ እንደው ዘዴ የምንፈልገውን ብር የምናገኘውና ግን ዳሜጅ ካደረግን በኋላ ምንም በገንዘቡ የማይተካ ነገር ስላለ
የሰው ልብ፣ የሰው አእምሮ፣ የሰው ስብዕና ጋር የሚገናኙ ነገሮች ማለት ነው። ስለዚህ አብራችሁን ስትቆዩ የኢትዮጵያ ፋሚሊ ስትሆኑ ዩ አር ኦልሶ ቢንግ ትሬንድ ኢን ኤሪያስ ኦፍ ሊደርሽፕ፣ ኢን ኤሪያስ ኦፍ ኢቲክስ፣ ኢን ኤሪያስ ኦፍ ዌይስ ቱ ግሮው ኤንድ ኢምፕሩቭ ኤቭሪ ዴይ ማለት ነው። እና ይሄ ነው ሁለተኛው አዲስ መጽሐፍ እየመጣ ነው ያለው። ዋው! እና ክብር ስላለ ለመጽሐፍ ክብር ስለምናደርግ ነው እንጂ የተለየ አይነት ሀሳብ ስላለው አይደለም። እኔ ለልጆቼ ቃል የገባሁት ነው፣ ኤቭሪባዲ እንድትሰሙ የተለየ እንትን ስላለው ሳይሆን እኔ ለልጆቼ ቃል ገብቻለሁ። በየአመቱ ቢያንስ 10 ገጽም ብትሆን ምን አመቱን እንዴት እንዳሳለፍን የሚል የሆነ የሚታተም ነገር ከኛ ቤት ይኖራል ብዬ ለልጆቼ ቃል ገብቻለሁ። እና ዛትስ ፓርት ኦፍ ዛት የዛ ቃል አካል ነው። ግን የኢትዮጵያ ደግሞ አለ። የኢትዮጵያ ኮሚኒቲ በደንብ አመታዊ ፐርፎርማንሳችን ምን ነበረ፣ የምንሰራው ስራ እንዴት ነው፣ በአለም እይታው የምናየው ናሽናል ቫሊዩ ምንድን ነው፣ የት ጀምረናል፣ ወዴት ነው የምንሄደው፣ ምንድነው የተንገጫገጭ ነው፣ ምንድነው ጥሩ እየሰራን ያለ ነው የሚለውን ማወቅ አለበት። አንዳንዱ ደግሞ መጽሐፍም እንዲጽፍን መበረታታት አለበት። ከዚህ በፊት የጠየቅኳቸዋል፣ ዛሬም ድጋሚ አስታውሳቸዋል። አንተ የእናትህን ሀሳብ ካልጻፍ፣ አንተ የአባትህን ታሪክ ካልጻፍ፣ አንቺ ካልጻፍሽ ማን ነው የሚጽፈው ነው። እውነት የአንቺ እናትና የአንቺ አባት፣ የአንቺ የተማርሽበት ትምህርት ቤት፣ አንቺ ያደግሽበት ቤተ ክርስቲያን ከአንቺ የሆነ ጽሑፍ ቢያገኙ አይገባቸውም ወይ? የግድ ንጉሥ መሆን አለባቸው ወይ? ቤተ መንግስት መግባት አለባቸው ወይ? ታሪካቸው እንዲጻፍ ነው። ኤቭሪባዲ ይህን ጥያቄ ራሳችሁን ጠይቁ። ምክንያቱም ልንገራችሁ፣ እኔና እናንተ የምንኖርበት ዓለም ልጆቻችን የሚኖሩበት አይደለም። እኔ በልጅነቴ ያሳለፍኩትን ልጆቼ እያሳልፈዋል። ታቻ አጋ ምን እንደሆነ ቀጋ ምን እንደሆነ ፈረስና በቅሎን ራሱ የኔ ልጆቿን በቀላሉ አይለዩቸው። ታቻ አስተዳደግ ተቀይሯል። እናቴ የለችም በህይወት። ልጆቼ ከኔ እናት ስቶሪ መስማት አይችሉም ማለት ነው። እኔ ከእናቴ የሰማሁትን ስቶሪ ጽፌ ለልጆቼ ካላስተላለፍኩኝ በእናቴና በልጆቼ መሀል የታሪክ ግንኙነት አይኖርም። ሲ መጽሐፍ እንጻፍ ወር ዋሬቨር ምናምን ስለ ገበያ የሚደረጋል ወር ምናምን ለስሟ መጠሪያ ቁና ሰፋች። እኔም ለስሜ መጠሪያም ኦፍኮርስ ቁና ሰፍቻለሁ። ለስምም መጠሪያም ልታደርገው ትችላለህ። ግን አንድ መሰረታዊ ነገር ግን አለ፣ ለትውልድ የምታስተላልፈው እውቀት አለ። ነገ በአንተ ቫሊዩ ማደግ ያለባቸው ልጆች ትተካለህ፣ ልጆች ትተኪያለሽ። አንቺ በኋላ የሚመጣ ትውልድ አለ። ለእነሱ ደግሞ የተጻፈ ይወረሳል፣ የተነገረ ይረሳል እንደተባለው እንዳይረሳ ማድረግ አለብሽ። በግልጽ እንድትረዱ እኔ የዚህ መጽሐፍ ላይ የምጽፈው ዋናው ዓላማ ምንድን ነው? ቫሊዩ እኔ ማስበው ወደ ልጆቼ እንዲያልፍ ስለሆነ ቁጥር አንድ የእኔ መጽሐፍ አንባቢና ከስተመሮች የራሴ ልጆች ናቸው ማለት ነው። ለልጆቼም ነግሬያቸዋለሁ። ማንም ባያነቡ አይ ዶንት ኬር አይኖ ልጆቼ እያነበቡት ነው። ታላቋ ልጅ አሁን መጽሐፉን ኤዲት እያደረገች ነው ማለት ጊዜ በርቀት ላይ ሆኜ ግን ምን እያሰብኩ እንዳለው ለእነሱ እየነገርኩ ነው ያለው። ነገር ግን ኤቭሪበዲ ደግሞ ልጅህ ነው ማለት ነው። አንተን ለማዳመጥ ዝግጅ የሆነ ሰው ሁሉ ወንድምህ ነው፣ እህት ናቸው ማለት ነው። እና መጽሐፉ በዚህ እይታ ነው የተጻፈው። ብዙ አንዳንድ አጨቃጫቂ የሚባሉ ምናምን አጀንዳዎች አሉ። ትንሽ ዘርዘር አድርጎ ለሚያነብሰው አይ ነው ቋንቋ በራሱ ቻሌንጅ ነው። እንግሊሽ ላንጉጅ ኦኬ፣ እነሱም እኛ ይንሰባብራሉ፣ እኛ እነሱን ማንሰብርበት ምክንያት የለም ማለት ነው። ለመልመድ ሲባል እና እየሰባበርንም ስፔሊንጉ ባያምርም ዲዛይኑ ምንም ባይል እውነታው ግን ሀሳብ አለ እዛው። አይ ዶንት ኬር የሆነ ነገር ስፔሊንጉ ቢሳሳት ኦር ዋትኤቨር አም ኦኬ አም ኖት ፐርፌክሽኒስት፣ ግን እውነት ቆንጆ የምለውን ሀሳብ አስቀምጬላቸዋለሁ። ሴፕቴምበር ቴን ሼር ይደረጋል። እንግዲህ አቅም ያላችሁ ገዝታችሁ፣ አቅም የሌላችሁ ደግሞ ለኢትዮጵያ በጎ አድራጎት ሰርታችሁ መጽሐፉ እጃችሁ ላይ እንዲደርስ ማድረግ እንችላለን። በዛ ተዘጋጅተናል። እናንተም ተዘጋጁ። ሌላው ስራ የሌላቸው ወጣቶች ጉዳይ ካይንድ ኦፍ ችላ ብለ ነው። ብዙ ጊዜ ስኮላርሽፕ ስንል ዊ ቲንክ ኤቭሪባዲ ኢዝ ጎይንግ ቱ ጌት ስኮላርሽፕ። ብዙ ወጣት እንደዛ ያስባል። ማአት የሚመጣ ይሜላል እባክህ ስራ ማግኘት ፈልጋለሁ፣ እባክህ አግዘኝ ስራ ማግኘት ፈልጋለሁ የሚሉ በጣም ብዙ ወጣቶች አሉ። እያገዝናቸው አለ
ከኛ የሚጠበቀውን ያህል ድጋፍ እያደረግን አይደለም። አትሊስት በርቱ ማለት ባለፈው የጀመርነው አለ ቅርብ ጊዜ ለምሳሌ አካደሚክ ጎልድ ሜዳሊስት ለሆኑት በየአካባቢው ሰርተው ራሳቸውን ማሳየት የሚችሉ አቅም ያላቸው ወጣቶች አንዳንዱ ወጣት ግትሴ ኮምፒውተር የለውም፣ ኢንተርኔት የለውም፣ ሙያው እንኳን አይመችም ዝም ብሎ እንዲሁ ሰርቶ ለሕዝብ ለማሳየት። አንዳንዶቹ ደግሞ በጣም ክሬቲቭ የሆኑ በተማሩበት ሙያ እንኳን ባያገኙ በሌላ ሰርተው ምናምን የተፍጨረጨሩ ያሉ አሉ። ለምሳሌ ውብዓለምና ኤልዛቤትን ለምሳሌ ባረጋቸው ብታዩ ነርሶች ናቸው፣ ስራ ይዘዋል በነርሲንግ ሙያ። በተጨማሪ ደግሞ የእጅ ስራ እንደዚህ አድርገው ቢዝነስ የመጀመር አይነት ኢንቴንሽን አሳይተውናል ማለት ነው። አሁን እነኚህ ልጆች የበለጠ ማበረታታትና በርቱ ማለትና መደገፍ ሌሎች ወደ መድረኩ እንዲመጡ ያደርጋል። አይ እኔ ነርሲንግ ነው የተማርኩት፣ በቃ በዚች ብቻ ነው ስራ ማግኘት ያለብኝ ወይም እቺን አግኝቻለሁ ይበቃኛል ሳይሆን ሌላስ ምን አለ በአካባቢ። ከዛ አልፎ በጣም ኢምፕረስ የሚያደርገኝ ውብዓለምና ኤልሳቤት ቅርብ ጊዜ ነው ወደ አዲስ አበባ የገቡት እንደምታውቁት። አንዲት እናት መንታ ልጆች ያላትን እናት ሁሉ ለማገዝ ሁሉ ላይክ እየሰሩ ነው ያሉት ማለት ነው። ስ ኤግዛክትሊ የኢትዮጵያ ወጣቶች ውስጥ ማየት የምፈልገው ማይንድ ሴት እንደዚህ አይነት ነው። እኔ ምን ፈልጋለሁ? እጄ ላይ ምን አለ? ምን ክሬቲቭ ልሰራ እችላለሁ? በአካባቢ ከኔ ድጋፍ የሚፈልግ ማን አለ? ፊኒሽድ። ግን ሆነ ይሄንን አስበህ ስትነሳ ማለት በረከት ነው፣ እግዚአብሔር ደግሞ የምንጨምርበት ማለት ነው። እንደዚህ አይነት ማይንድ ሴት እንዲመጣ ነው ፐርሰናል ዴቨሎፕመንት ላይፍ ስኪል ትሬኒንግ ምናምን ምናምን ሜንተርሺፕ እያልን የምናደርገው እና ስለዚህ እዚህ ቤት ውስጥ ያላችሁ ስራ የሌላቸው ወጣቶች ወይ ሪከርድ የተደረገውን የማዳመጥ እድል ያላቸው ወጣቶች አደራ አደራ ምላችሁ ምንድን ነው፣ በምንም ሙያ ተመርቀ ሊሆን ይችላል። አንደኛ በሙያህ፣ ሁለተኛ ከሙያህ ጋር በተያያዘ ወይ ደግሞ ሌሎች ሰዎች በአካባቢ ከሚፈልጉት ዲማንድም ተነስተ የሆነች ነገር ሰርታችሁ ደግሞ ወደ ማህበረሰቡ ብትመጡ እኛ ለማስተዋወቅ ዝግጁ ነን። ስራ እፈልጋለሁ እባክህ ስራ እፈልጋለሁ ብሎ ከመጠየቅ እችን ነው መስራት የምችለው ይህንን እንችላለሁ በዚህ መንገድ ላግዛችሁ ወይ ብላችሁ ወደፊት ስትመጡ ዩ ሜክ ኢት ቬሪ ኢዚ። ሰው እናንተን ስራ ስለሌላችሁ ሰ መስራት ስለምትችሉ የሆነ ስኪል ስላላችሁ ብሎ ስራ ስለሚሰጧችሁ ማለት ነው። እመኑኝ በጣም ብዙ ሰው እኔ ዛሬ ሰው መቅጠር ቢኖርብኝ ስለ እውነት ነው የምላችሁ ይህን ያህል ውጤት ያለው ምናምናም ከምትለኝ ይህን መስራት ይችላል እንድትለኝ ነው ፈልግ የበለጠ ይሄው ይሄ ሳምፕል አለው ላይክ አይ ኖ ኤቭሪ እያንዳንዱ ሙያ እንደዛ ለማሳየት እንደማይመች እናውቃለን። ነገር ግን ትንሽዬ ክሬቲቪቲ እና ጉጉት ማሳየት አለበት ወጣቱ ማለት ነው። ችን ዲግሪ አግኝቻለሁ ስራ ማግኘት አልቻልኩም ብሎ ችግሩን ከመንገር ይልቅ እኔ ይሄን መስራት እችላለሁ፣ ይሄን ተምሬያለሁ፣ ከእናንተ ጋር ለማደግ ዝግጁ ነኝ ምናምን ብሎ ማህበራዊ ሚዲያውንም ለራሱ ካሪር ማሳደጊያ አድርጎ እንዲጠቀምበት ነው የምፈልገው ወጣቱ ማለት እና ያ አሁን እዚህ ቤት ውስጥ ስራ የሌላችሁ ወጣቶች ካላችሁ ቴሌግራም ላይ የምታዳምጡ ኦር ሊንክዲን ላይ ያላችሁ ስራ አለመኖራችሁን አይደለም ማዳመጥ የምፈልገው እኛ ምን የሳምፕል አለ እጃችሁ ላይ እስቲ ምንድን ነው መስራት የምትችሉት? እንደው በተማራችሁበት ሙያም ይሁን ተቀራራቢ በሆነ በማይገናኝም ቢሆን እስቲ የሆነ ሳምፕል አሳዩን። አይ ነው ለትሳይ አግሪካልቸር ተማሪ በሆነ አኒማል ሳይንስን የተመረኩት ምናልባት ማደለቢያ እንትኖች አድርጌ የአገሪቷን የስጋ ፍላጎት ማቅረብ ነው የሚጠበቅብኝ። በት አይ ካኖት ሾው ዩ ዚስ አሁን ይህን ማሳየት አልችልም። ግን የሆነ ነገር ግን ማህበረሰቡ ስለ ስጋ ከብቶች አያያዝ ለምሳሌ የመኖ ዝግጅት ኦር ዋትኤቨር በማህበራዊ ሚዲያ ላይ እያስተማርኩ ቪዲዮ ግን ማሳየት እችላለሁ ማለት ኦር አንድ ሰው ከብት የማደለብ ቢዝነስ መክፈት ቢፈልግ መሟላት ያለባቸው ናሬሽን ፕሪፓሬሽን ኦር ምናምን እንደዚህ ፊድ ኮምቢኔሽኑ ምን ቢበሉ ላሞቹ ምን ወተት ይሰጣሉ ኦር ዋትኤቨር ዋትኤቨር ዩ ኩድ ዩዝ ፍሮም ዩር ኖሌጅ ከተማርከው ሙያ አውጥተ ትንሽ ነገር ማሳየት ብትችል በዚህ ሙያ ተመርቅ ያለው ስራ ማግኘት አለብኝ ብሎ ከሚያስበው ወጣት አንድ ፊት ወደፊት ተራምደሃል ማለት ነው። አንድ ስቴፕ ወደፊት ተራምደሃል። ሳምፕል እያሳየህ ነው ያለው። ማድረግ የምትችለውን እያሳየህ ነው ያለው። አቅጣጫ ቀይረ እያሳየን ያለው ዩ አር ኖት ዜር ኦንሊ ኮምፕሌን አባውት ዩ አር አንኤምፕሎይድ ማለት ራዘር አንኤምፕሎይመንትህን ሸፈን ታደረገውና እየሰራ መሆንህንና ሰርቪስ ላይ መሆንህን ታሳያለህ። አይ ኖ ኢዚ አይደለም፣
ቪዲዮ መስራት እኔ አንዳንዴ ስንት ቪዲዮ ሪከርድ አድርጌ ድሊት ማድረግበት ጊዜ አለ። ምክንያቱም ሪከርድ ያደረኩት ቪዲዮ የራሴን እንኳን መስፈርት አያሟል። ቀላል የሚመስሉ ነገሮች አሉ። ላስተምር ብትል ማህበራዊ ሚዲያ ላይ መጣ፣ ዛሬውኑ ጀምረ፣ ዛሬውኑ የአንተ ትምህርት አሪፍ ላይሆን ይችላል። ኢስ ኦኬ። ግን በራስ መተማመን ደግሞ የራስ ውጤት ነው። ሁላችንም ጎበዝ ሆነን አይደለም ሚዲያ ላይ የምንወጣው፣ ወር ለሰዎች ሀሳብ የምንሰጠው ያለችንን ከመወርወር አኳያ ቺን አለችኝ ብለን ከማለት አኳያ ነው እንጂ አሁን እዚህ ያወራሁት በሙሉ ጋርቤጅ ሊሆን ይችላል በሌላ ሰው እይታ ማለት ነው። በት አም ዱይንግ ማይ ቤስት። በእኔ አቅም ግን የምችላትን ያህል የተሻለ ለማድረግ እየሞከርኩ ያለው። በዙሪያ ያለው ሰው ጥሩ ሰው ከሆነ ይረዳሃል። ሻል ያለ ግንዛቤ ያለው ሰው ከሆነ ደካማ ጎንህን ሞላ አድርገው ነው የሚያዳምጥ። እሱን አስበህ ነው የምትናገረው ማለት ነው እንጂ ይሄ እንትን የተሳለውን ቢላ ምላስ ያለውን ሰው አይደል ይሳደበው ማለት ነው። አስር ጥሩ ብታገኝና አንድ ብታጠፋ ከአስር ጥሩ ውስጥ ዘጠኙን ለአንተ ከመንገር ይልቅ አንዷ ላይ የሚያሰምር ብዙ ነው ያለ። ምናልባት በእድሜ የሚበልጥ ሊሆን ይችላል፣ የተማረ ሊሆን ይችላል፣ ኦር ዋትኤቨር። ግን አንፎርቹኔትሊ ጭንቅላቱ ኔጌቲቭ ውስጥ ቶሎ የሚዘልበት ሰዋል። ከሚፈለገው በላይ ክሪቲካል የሆኑ ሰዎች አሉ፣ ያለ ቦታው ክሪቲክ የሚያበዙ ማለት ነው። ሜቢ የኔ አይነት የፍርሃት እንትን አለብህ፣ ኢምፖስተር አለብህ ማለት ነው። አንተ ለመሻሻል በምትንቀሳቀሰው ውስጥ እየፈራህ እየመነታህ ምናምን ተንቀጥቅጠ ይዘህ የምትመጣትን ቪዲዮ አይቶ በርታ ጎበዝ፣ እቺ እንዲህ ትሻሻላለች፣ እቺን ግን እንዲያርጋት ከማለት ይልቅ ሞራልን የሚሰብር ንግግር የሚሰጥ ሰው ብዙ አለ ማህበራዊ ሚዲያ። ይሄ እንዳለ አውቀ ነው የምትመጣው ማለት ነው። እንደዚህ አይነት ሰዎች አሉ። ለምሳሌ ታውቃላችሁ፣ በኢትዮጵያ ስራ ላይ እንኳን ይሄ የኢትዮጵያ የሚባል ስር የማልሰማበት ሀገር የት ነው ያለው ብሎኛል አንዱ ሰውዬ ማለት ነው። እሱ ስላልቸገረው ገብታችኋል። እኔ እኮ ኢሜይል፣ እኔ ኢንቦክስ ውስጥ ማለት የሚመጣ ጥያቄ አለ፣ እባክህ ፈቃዱ እንዲያርግልኝ የሚል ሰው አለ። ይህን ሁሉ ጨወት ይዘ አንዷን ይዘ በወጣህ ቁጥር አንተም ማልሰማንበት ሀገር የት ሀገር ሊሄድ የሚልህ አለ ማለት ነው። እንደዚህ አይነት ሰልፊሽ የሆኑ እንደ ህፃናት ባኑ ምንድን ነው የሚባለው? ህፃናት እንኳን ሻል ይላሉ። ምንድን ነው ሴንተር ድረስ የሚባል ሳይኮሎጂ እንትና ከራሱ ውጭ ሌላ ማሰብ የማይችል ማለት ነው። በጣም ናሮ የሆነ እና በጣም ኔጌቲቭ የሆነ ሀሳብ ያላቸው ሰዎች አሉ። ወጣቶች አደራ እንዳትፈሩ እንደዛ ማለት ነው። እርግጠኛ ነኝ ግን በተለይ አሁን እዚህ ኢትዮጵያ ቤተሰብ ውስጥ አብዛኛው ሰው የእናንተን በጎ ለማየት የተዘጋጀ ነው ያለው። ሴሌክቲቭ መሆን ደግሞ አለባችሁ። ሀሳባችሁ የት ቦታ ነው ሀሳቢ ሼር የሚያደርገው የሚለውንም ሬዲ እንድትሆኑ ያስፈልጋል። እንግዲህ በእኔ ሳይድ አይ ቲንክ ማየት ያለ ማለት ያለብኝ ብያለሁ። ቀኑ የሚመለከት ማለት ስለ ኤቲክስ መግቢያ ላይ ያልኩት ነው። ይህ በተደጋጋሚ ታዩታላችሁ። ይህን አጀንዳ የሪሰርች ኤሪያ ነው ብያችኋለሁ። አብራችሁኝ ትማራላችሁ። ፒኤችዲ ሲያልቅ እናንተም አብራችሁ ትምህርቱን ተምራችሁ ያልቃል። የታተመ ወረቀትም ቢኖር ምን ላይ እንዳሳተምን እንነግራቸዋለን። አብረን እየተማርን እንሄዳለን ማለት ነው። እና መጽሐፉን በተመለከተ ከዛሬ ጀምሮ በተለያዩ ሚዲያዎች ላይ እስከ መስከረም 10 በፈረንጆቹ በኢትዮጵያ እስከ አዲስ ዓመት ዋዜማ ድረስ አለ። ከዛ በኋላ በፒዲኤፍ ኮፒ እንደዚህ በሚያመቻችው መንገድ እልካለሁ። ምናልባት አማዞን ላይም ይሆናል፣ እመኑኝ። እኔ አሁን ይሄ መጽሐፍ ቻይና ላይ በጣም ማት ሰው ቢገዛው ማለት ነው አላማው አይደለም። ኦፍኮርስ ገንዘብ ያመጣል። መጽሐፉ ግን የተጻፈው ቻይና ላይ እንዲነበባል። ፖስት ቻይኒስ በጣም በራሳቸው መንገድ ሀገራቸውን እያሳደጉ ነው ያሉት። የእኔ ታርጌት ኢትዮጵያና የኢትዮጵያ ሕዝብና የኢትዮጵያ ወጣት የእኛ የኔና የእናንተ መጫወቻ ሜዳችንና የእውቀታችን የጉብዝናችን መለኪያ ኢትዮጵያ። የትም ሀገር ልትኖር ትችላል። የእኛ እውቀትና የእኛ አቅም መለኪያ ግን የእኛ ሜዳ ነው ኢትዮጵያ። ጎበዝ ከሆን እኔና እናንተ ጎበዞች ከሆን እዛ ሀገር ላይ ነው ለውጥ ማምጣት ያለብን በምንችላት አቅም ማለት መነሻ ስለሆነ የራሷ እያረረ የሰው ታማ ስላለች ያለ ነው ታውቃላችሁ። አይ ኖው አይ ካን ቢ ላይክ ቨሪ ጉድ ፕሮፌሰር እዚህ ምናምን ኮርስ፣ ግን እዛ የኔ ቤት እየነደደ እኔ ሌላ ሰው ቤት ብገነባ ዳዝን ሜክ ሴንስ ማለት ነው። ስለዚህ አደራ መጽሐፉ የተጻፈው ለኢትዮጵያውያን ለእናንተን የተጻፈው እና ካልቻላችሁ በነፃ ሰጣለሁ ማለት ነው። የኢኮኖሚ ጉዳይ የለበትም እዚህ ጋር። ነገር ግን የኢትዮጵያ ላይ ደግሞ ንቁ ተሳታፊ መሆን አለበት። ሰው ልጅ የከፈለለትን ነገር የበለጠ ቫሉ ያደርጋል ስለሚባል የኢትዮጵያ ቮለንቲር ያልሆናቸው ኦፍኮርስ ትገዛላችሁ፣ ወይ እኔንም ለማበረታታት ብትገዙ ይበረታታል። ስራ የሌላችሁ ወጣቶች ከእናንተ እንጀምር። ስራ የሌላችሁ ወጣቶች እዚህ ቤት ውስጥ ካላችሁና እጃችሁ ላይ ፕሮዳክት ካለ
ከታች ወደ ላይ እንሄድበት። አጀንዳው ስራ የሌላችሁ ወጣቶች ቤት ውስጥ ካላችሁና ስራ የለኝም በዚህ ሙያ ነው የተመረቅኩት፣ ይሄንን ማድረግ እችላለሁ፣ ለምሳሌ ይሄ እጄ ላይ አለ የምትለው የተዘጋጀው ነገር ካለ መድረኩን ለእናንተ ቅድሚያ እሰጣለሁ፣ ዛሬ ማለት ነው። ለሌላ ጊዜም ቢሆን ስራ የላችሁ፣ ስራ ትፈልጋላችሁ። ነገር ግን በጣም ታክቲካል የስራ አፈላለግ፣ አሁን ማስታወቂያ ሰሌዳ ከማንበብ ወዲህ ወዲያ ከማለት ትንሽ የእናንተን ሙያ አትሊስት ሌላው ቢቀር በቪዲዮ ወጥታችሁ እኔ በዚህ በዚህ ሙያ ይሄን መስራት እችላለሁ፣ ይሄን መስራት እችላለሁ፣ ይሄን መስራት እችላለሁ፣ እንዴት ታሰለጥኑ ትችላላችሁ፣ እንደው መጥቼ አጠገባችሁ ልዋል ማለት ራሱ በራሱ አንድ ነገር ነው ማለት ነው። ጉጉት ማሳየት፣ ለመስራት ዝግጁ መሆንን እና ለመቀየር ዝግጁ መሆንህን ማሳየት አለብህ። ስራ የለኝም አንኤምፕሎይድ ነኝ ስራ ስጠኝ፣ ኤቨሪበዲ ካን ሴይ ዚስ፣ ማአት ነው ስራ ስጠኝ እያለ ያለ ይህን መስራት እችላለሁ እያለ ግን ብዙ የለም። አብዛኛውን ስራ የሌለውን ወጣት ሶሻል ሚዲያውን ሄደህ ብታይ ስለሌላ ነገር ነው የሚወያየው ማለት ነው። ራሱ ስራ የለውም፣ ስራ እየፈለገ ነው ያለው። የእሱ ገጽ እንኳን ግን እሱን ለማስተዋወቅ አላማ አለም ነው። ስለዚህ ይህን እድል ተጠቀሙበት፣ የኢትዮጵያን መድረክ ተጠቀሙ። ስራ ለሌላቸው ወጣቶች ቅድሚያ እሰጣለሁ በየውይይታችን ከዛሬ ጀምሮ ኤኒታይም መግባት ስትፈልጉ ለእናንተ ቅድሚያ እሰጣለሁ። አጀንዳ አስይዙኝ፣ ቀደም ብላችሁ ነው ቀደም ብላችሁ ብለው እንዲመጡ አድርጉ። ራሳቸውን ለማህበረሰቡ ያሳዩ፣ መስራት በሚችሉት ሳምፕል ያሳዩ። ሳምፕላቸውን አድቨርታይዝ በማድረግ እናግዛቸዋል። ፖርትፎሊዮ ይሉታል በኢንጂነሪንግ ሞያ፣ ምሳሌ በምህንድስና ምን መስራት እንደምትችል እስቲ ሰርተህ አሳየኝ መጀመር። እሷን ብታደርጉ እርግጠኛ ነኝ ሰዎች እያንኳኩ ይመጣሉ። የኢትዮጵያ ውስጥ ያሉ ወጣቶች እየሰሩ ያሳዩ። ብዙ ልጆች ቶሎ ቶሎ ስራ ሲያገኙ አይቻል፣ ከመመረቃቸው በፊት ስራ ያገኙ። ለምሳሌ ወግ ደረስ ሀረር ላይ ያለው ወጣት በስም ጥቀስ ካላችሁ ያ ልጅ ያደረገውን ስታይል ብታዩት ከመመረቁ በፊት ነው ስራ ያገኘ። ከአንድ በላይ ስራ ይሰራ ነበር። እሱ የእንትን ነው ተማሪ ነው፣ የፋርማሲ ተማሪ ነው። ኤአይን ተጠቅሞ ቪዲዮ ይሰራልን ነበር። እዚህ አሜሪካ ሀገር ያለች አንዲት በጎ አድራጎት ያላት ሰው ኤአይ እንዴት እንደሚሰራ አታውቅ፣ ወግ ደረስ ይሰራላት ነበር። እኔ ያገናኘኋቸው የዚህን ልጅ ወጣት ኮንታክት ስጠይ ብላይ ማለት እንደዛ እድሎች አሉ። ራሳችሁን ወደፊት ጠጋ ብላችሁ ስራችሁን ብታሳዩ የእናንተን ስራ ደግሞ የሚፈልግ ሰው አለ እና ይህንን ነው ምለው። አይ ነው ወንድሜ ቃሲም አንኤምፕሎይድ አይደለህም እና ብዙ ጊዜ አውጥተህ ስለነበረ ቅድሚያ ልስጥህና ሌሎች ቤት ውስጥ ያላችሁ ስራ የሌላችሁ ወጣቶች ከእናንተ እንጀምራለን። ቀስ በቀስ ደግሞ ስለ መጽሐፉ መጨረሻ ላይ ስለ ኤቲክስ እንነጋገራለን። ከቃሲም በኋላ የአንኤምፕሎይድ ወጣቶች እዚህ ቤት ውስጥ አላችሁ እድሉ የምትጠቀሙበት። ወንድሜ ቃሲም ጓሄድ። ኦኬ ፍቄ፣ እንደምን አመሻችሁ፣ እንደምን ዋላችሁ በያላችሁበት። ሰላም ሰላም ነው። ዛሬ ከጋምቤላ አይደለም ከሐዋሳ ነው የማስተላልፈው። እንዴ ሐዋሳ ገባ? ዛሬ ለሆነ ሐዋሳ ገባሁ። ከሞራ ገደል ደሃ ገና መግባቴ ነው ዛሬ። ፐርፌክት። ካለ ኢትዮጵያ የሐዋሳ ቲም እኮ ይቀበሉ ነበር። ለምን አነገርካቸው? አጋጣሚ ሆኖ ድንገት ሳላስበው ነበር እና የመጣሁት። ቆያለሁ፣ ላገኛቸው ፈልጋለሁኝ። እስቲ አድራሻቸውም ወይም ስልክ ቁጥራቸውን ቴክስት አድርገኝ። ኮርኮም አድርግልኝ። አንዳንዶቹ የፈዘዘዋል። ኦኬ። እና ደጥተው መሰለኝ የፈዘዙት። አይ ሊሆን ይችላል። አንዳንድ እኮ ቡና ቶ የሚፈዝ ሰው አለ። ከተማውቅም አንዴ ሞልቶ ኦቨር ሲሆንበት ይፈዘለው። ቀጥል እስኪ፣ እንዴት ነው አዲስ ነገር አለ? ታንክ ዩ ፍቄ። ያው አንዳንድ አንተ ካልካቸው ነገሮች ሀሳብ ስላለኝ ነው እኔም ሀሳብ ለማጠናከር። አንደኛው ሀሳቤ ባለፈው እንደውም ጠቆም ለማድረግ ፈልጌ እንትን ሞክሬ ነበር፣ አንተም ተቀብለው ነበር። ይሄ ነገር ወዴት እየሄድን ነው? ብዙ ላይ ፎከሳችን ስኮላርሽፕ ላይ ሆነ ዋት አባውት የሚለውን ነገር ነግሬ ህዋ እንመጣበታለን በዛ ብለህ ነበር እና አሁን ስታነሳው የባለፈው ያልኩት ነገር ተመልሶ መጣልኩኝ እና አንዱ እሱ ነው። አሁንም እንድታየው እፈልጋለሁ። ምክንያቱም ብዙ ጊዜ አብዛኛው የት ነው ያለው? ጥቂቶች ናቸው በራሳቸውም ሆነ በአጋዥ ተፈጫጭረው ላይ የደረሱት ሰዎች ትንሽ ናቸው እና እነሱ ናቸው አሁን ወደ ስኮላርሽፕ። ግን አብዛኛው ብዙሃኑ አሁንም ቤቱ ነው ያለው። ከቤትም ውጭ መውጣት እንዳለ የሚያውቅ ሞልቷል እና እሱ ላይ አሁንም ፎከስ እንዲታረግ እፈልጋለሁ። ሌላኛው ደግሞ ምንድን ነው
እስቲ ሐሳባችሁን ጻፉ እና ለበታች ወይም ለትውልድ ለማስተላለፍ ለዘመድም ለጓደኛም ለወላጅም እንደወላጅ ለማስተላለፍ ሞክሩ ብለህ ነበርና ይሄኛው ሐሳብ ላይ አንድ ነገር ትዛለኝ እንሰራ ነበር ምናልባት ታው ዳይሪ አይደለም ዳይሪ ታቃላ አንተ ግን ሜሞሪ ቡክ የሚባል ነገር ነበር ታስታውስ እንደው ሜሞሪ ቡክ ምንድነው ሰዎች በኤችአይቪ ጊዜ ነው ይሄ ነገር የተከሰተው ከውጪ ከእንግሊዝ ነው ይሄ ነገር የመጣው ሰዎች ወላጆች ለወላጆቻቸው ለልጆቻቸው ጽፈው ቢያልፉ ልጆቻቸው ደግሞ ይቀጣይ ቤተሰባቸውና ሂስትሪያቸውን አውቀው ከሚቀረው ማህበረሰብ ጋር ይገናኛሉ የሚል አይዲያ ይዘው ይሄና መጡት አይዲያውን ከዛ በኋላ ማን ይጻፍ እንዴት ይጻፍ ተቸገረ ምን ብሎ ይጀምር ሰውየው ከየት ወዴት ይጻፈው የሚጽፈው ሰውዬ ማለት ነው ሰውየው በነምሳሌ በኤችአይቪ ካለበት መሞት ስለማይቀር ለልጆቹ ለልጆቹ ልጆቹ ወገኑ ጽፎ ያልፋል ያንን የተጻፈ ነገር አይተው ልጆች ኮንታክት ፈጥረው እንዲሄዱ ነበርና በኋላ ላይ በጣም ሁሉም እንደውም ወደደው ነገር ይየው ግን ከየት ወዴት ይበሉ ተቸገረና አጋጣሚ ሆኖ ይሄንን መራ ነበርና ነገርናቸው ኮሜንት ሰጠናቸው ምን አርገው አመጡት መሰለህ ፍሬም አርገው ወይም ቴምፕሌት አርገው አመጡት እንዴት ቴምፕሌት አረጉት መጀመሪያ ምን መጻፍ አለበት ቀጥሎ ምን መጻፍ አለበት ላስትሊ ምን መጻፍ አለበት እንደ አይነት በየሆኑ በየሆነ ነገር እየሰጡ አርስ እየሰጡ በዛው ሰዎች ሐሳባቸውን እንዲያሰፍሩ ፍሎው ሰጧቸው ፍሎ እና በዛ መሰረት ብዙ ሰው ጻፈና ልጆች ቀሪ ዘመዶቻቸውና ቤተሰቦቻቸውን በዛ አድራሻ እየተገኙ ለካባቴ እንዲነበር እናቴ እንዲነበረች እንዲያልፋለች እንዲያውኑ ሰርቷል እንዲኩኖ የነገሌ ዘመድ ነበር የነገሌ ልጆች ነበሩ የሚለውን ያነበቡ ኮንታክት ፈጠሩና በዛ አይነት የተገናኙበት መድረክ ነበርና አሁን ትልቁ ችግር ሐሳብ ሳይኖር ወይም ደግሞ ሐሳብ ማጣት አይደለም ትልቁ ችግር ከየት ተነስቼ ወዴት ልሄድ የሚለው ነው ያወቁና ያጻጻፉን የለመዱ ሁሉም ተስጦ የለውም እኩል አይነት ተስጦ የለውም ለምሳሌ አንዱ የመናገር ተስጦ አለው አንዱ የመጻፍ ተስጦ አለው አንዱ አይዲያ ክሬት የማድረግ ተስጦ አለው እነዚህን አሟልቶ የያዘ ሰው ብዙም አላይም ባሳለፍኩበት ህይወት የተለያየ ሐሳቦች ያንዳንዱ ሰዎች አሁን ለምሳሌ ያንዳንዱ ሰው ሂስትሪ ጽፉለታል እሱ እየተናገረ ቁጭ ብሎ እነሱ እንደ ጋዜጠኛ ይመረጁ ጽፉልም ይጽፉለታል እና ይሄንን እንደ ይሄን ችግር በምን አይነት መልኩ ፍሬም አርገን እንደ ኢትዮጵያ ለወጣቱ እንዴት አርገን ፍሬም እናርገው እንዲጽፍ አይዲያውን እንዲያሰፍር እንደ አይነት ነገሮችን ሰተነው በዛ እንዲደረደር ብናረገው ከየተሻሻለ እየተሻሻለ እየጻፈ ይሄዳል ማለት ነው ሌላው መጨረሻ ላይ የተናገርከው ትክክል ነው ሰው ራሱን አሁን መግለጽ ይችላል ወይ እንደው ስራ የለኝም ብሎ መግለጽ ይችላል የሚልበት ደረጃ ነው ወይ የኛ ኤዱኬሽናል ሲስተም እንደምታውቀው ነው ሚስት ኤዱኬትድ ሲስተም ነው ተምረህ ወጥተህ በአጋጣሚ በራስህ ፈጭረህ ተፍጨርጭረህ ራስህን ተቀወጣህ ወጣህ በቃ ካልወጣህ ግን ተምታቶብህ ያው ትኖራለህ ተምራ ፊደል ቆጥረሃል የመማሪያ ተቋም ቆይተሃል ግን you do nothing ምንም እንዴት እንኳን እንደምትግባባ እንዴት እንደምትፔሸንስ ይሆነህ ሌሎቹን ወደ አንተ መስበህ ስራ የምትፈጥርበት መንገድ ወይም ፖላይት ሆነህ ራስን ወደዛ የምታመጣበት ነገር የለም አንፈርድባቸው እኔ አሁን ነው እየገባኝ በስራ ለሚያሳለፍኩት ህይወት እየገባኝ የመጣው እንጂ ስንማር እውነት ለዛ የሚያብቁ የሚያረጋግ ነገር ነበር ወይ ኤንቫይሮንመንቱ የድሮውና ያሁኑ አንድ አይደለም አሁን ሳቸሬትድ ነው ያኔ ነፃ ነበር ማንንም ሰው ተምሮ ትምህርት ቤት ቆይቶ ወጥቶ ተምሮ ተመርቆ ስራ ያገኛል ወላጆቹም ኤክስፔክት ያደርጋሉ ስራ እንደሚያገኝ መንግስትም ስራ ይሰጥ ነበር አሁንም እንደዛ አይነት አይደለም ተቀይሯል በተቀየረ ኤንቫይሮንመንት ግን የተቀየረ ትምህርት አይደለም የተማርከው በወደቀ ትምህርት ተምረህ ነው ወጥተህ ዲግሪ ይዛል ማስተርስ ይዛል አንድ ጊዜ ያዋሳ ዩኒቨርሲቲ ያጋጠመኝ ልንገርህ አንተም ነበርከ ያጋጠመኝ ላታስተውል ይችላልና አንዱ መጣ ያዋሳ ዩኒቨርሲቲ መድቡኝ ብሎ መጣ ያው በፖለቲካ ጫና ምናሉ ዶክተሮች ተሰብስበው ይሄን ሰውዬ ለማዋረድ ቃለ ጉባኤ እንዲይዝ እናርገዋሉ ሊሳዳት ነው የፍቅር ደምዳም ምክንያቱም መሮት እንዲሄድ አይሲ ያለ ችሎታው ይችላል ብሎ መጣ ታሽሙ ነው የመጣውና ከዛ ምናሉ የዶክተሮቹ ዛዋሳ ላይ ነበሩ በጣም ተናደም ይቀርሻል ተነጋገሩና ምን አሉ ይሄን ሰውዬ ቃለ ጉባኤ ያጅ ምን ማድረግ አለብን አሉ በራሱ ዙሪያ ጥሎ እንዲጠፋ አይችልማ ምን አርጎ በእንግሊዘኛ እንኳን በእንግሊዘኛ በአማርኛም አይጽፍም
እና ይሄ የሆነበት ምክንያት ሰዎች ያለቦታቸው እየተቀመጡ እንደምታዩ በብዙ ሲቹዌሽን ይሆኑ መድረኩ ወጣቱን ኢንካሬጅ የሚያደርግ የሚያበረታታ ሐሳቡን የሚገልጽ ስለሆነ ነው ምልክ አሁን ስንቱ ሐሳቡን ይገልጻል ወይ አሁን እኔ ብዙ አለሁኝ ተምሮ መጣ እዚህኛ ጋር የሚሰሩ እና ለምናል ይመጣሉ ኢቭን ብዙ አሁን እኔ ማረኩ ስላልፈልኩ ነው እንጂ ብዙ ቲቪ እንኳን ሲቪያቸውን እንኳን እንደው አይቶ ወይም ቴምፕሌት ብዙ ኮምፒውተር ላይ ባይኖርም እንደው ሞባይል ላይ ያለው ሰው የለምና ከዛ ላይ እንኳን ዳውንሎድ አድርገው ሲቪያቸውን አስተካክለው የሚመጡ የለም እኔ ብዙ ሰው ለብዙ ሰው ጠጥቸው አንዷ እንደው ማቃ አስተውሳለሁ ለሶስት ለአራት ሰዎች ማስተርሶች ስራ ፈልግልን ብለው እስቲ መጀመሪያ ሲቪህን አሳየኝና ሲቪህን እስቲ አመልክቼ ስራ አጣዋለ እስቲ ሲቪህ ላክልኝ አልኩት ሲልኮ በጣም ይገረመኝ ከናቴ ከከሌ ተወለድኩ አባቴ ከገሌ ተወለድኩ አይነት ነገር ነው ራሱ ሲቪውና አንደኛ ሲቪ ፕሪሳይስ አይ ካች እና ስማርት መሆን አለበትና ሾርት መሆን አለበት ገላጭ መሆን አለበትና በዛ ዋይዝ የሚጽፍ የለም እንኳን እስከ ማስተርስ ምናምን ተምሮ በአሁኑ ሰዓት እንደነገርኩም ቃለ ጉባኤዝም ያዝብትለው ምይዝ የለም ከባር ነውና እዚ ላይ እንዴት እንስራ ነው የኔ ጥያቄ እንዴት ይሄንን እንደው ፖይንት ገብቶኛል ለታው አመሰግናለሁ ያ እንትን ለሌሎች ወደ መስጠት ብዬ ነው ላይክ እንትን ያረኩት ያሰጠርኩና ለ የመጀመሪያው ያልከው ለተለየኛ ሰርቪስ በተመለከተ አው ይታወቃል አይ ፉሊ አንደርስታንድ ብዙ ኮሜንቶችም መጥተዋል የስኮለርሺፕ ላይ በለጠ ስናተኩር ሉክ ላይክ ዳትስ ኦንሊ ቲንግ ዊ ዱ ይመስላል አንዳንዱ ደግሞ በተለይ ከፋይናንሻል ድጋፍ ጋር ተያያዘ ትንሽ ያሳቅቃል ሰው ተቸገር ቆር ብሎ በዘባዋት ተብሎ አለማዋጣት ሰውን ፑሽ እያደረገው እንደሆነም ተረድተናል የኢትዮጵያ ስራ ምሱ አይደለም እሱ ብቻ አይደለም ማለት ነው እና ይባስበት ሲኖር ገንዘብ ቪዛ ለማግኘት ብዙ ነገሮችን አልፎ ስኮለርሺፕ አግኝቶ አሁን ሶስቱ እስራኤል ሀገር የሚሄዱት ልጆች ብታይ ስኮለርሺፕ አግኝተዋል ብዙ ነገሮችን በራሳቸው ከፍለው መጥተዋል ኤምባሲ ለመግባት ግን ትኬት መግዛት አለባቸው ለዶን ሀቢ አንዳንዱ 500 ይቻላል አሁን $500 ነው ዲፖዚት አድርገ የተባለው የለውም ሶ ሰይፉ ጋር ሄድን ምናምን አይ ኖ ያሳቅቃል ግን ለአንዱ ሰው ግን እኛ ምንም ያን ያህል የምንሳቀቀው ነገር የለም አዳምጠን መስጠት ቢያቅተን ይህ ችግር አይደለም ነገር ግን ለዛ ልጅ ግን ትልቁን የህይወቱን ቻሌንጅ ቀርፈንለታል ማለት ነው we might not do it for a lot of people ከብዙዎች ውስጥ ግን ለሶስት ሰው ስናደርግ እነኚህ ሶስቱን እንደ 3000 አርገን እንቆጥራለን that's the way we grow ቁጥር ማብዛትን የታርጌት ያረግን ሳይኖርን ስለማይሆን ማለት ነገር ግን personal development training አችን ላይ ወንድሜ ካሲ የኔ personal development training አለ ቪዲዮዎቹ አሉ የኛ YouTube አለ እንደገና የቴሌግራም ላይ anytime አንድ ጨራሽ ጥያቄም ጠይቀ ያው ነው ማጣው ተማሪ ነው ማጣው እንግራችሁ እኔ በመሄድበት ፔስ በኔ ሞራል በኔ ዌይ ኦፍ ቲንኪንግ አብሮ ሊማር ይፈልግ ተማሪ ባገኘው ሰየው እኔ ተኝቼ አላድርም በጣም ነው ደስ ይለኝ አሁን እኮ እኔ ተገኝቼ እኮ ቀጠሮ ላይ እኮ አይመጡልኝ በደም እንድታስተውሉ ወጣቱ ሂር ኤንድ ዜር ባክ ነው ያለው ማለት የቤት ስራ ስትቼ ነበር ለምሳሌ መጻፍ የምትፈልጉ ከሆነ ስታርት ፍሮም ሳምቲንግ ዩ ላቭ ዘ ሞስት አንድ ሁለተኛ በሳምንት አንዲት ገጽ ብቻ ጻፍ እስቲ ቁጭ ብለህ its best ወረቀት ላይ ባይሆን ኤሌክትሮኒክ ቢሆን ይበለጠ ኢዚ ነው እንደው ለስልክ ላይ እንኳን ኢሜይል ላይ ኮምፖዝ ልታረጋግጥ ይችላልለህ ኦር ለሆነ ለምታውቀው ሰው ኢንቦክስ ላይ የጻፍክ ዝም ብለህ አጠራቅመውና አንድ ቀን ኮፒ አድርገህ ወርድ ላይ ፔስት ልታረጋግጥ ይችላልለህ the thing is what do you care the most about ምንድነው ትልቁ በህይወት ውስጥ ያለው let's say እናት አባት አያት ትምህርት ቤታችን መስጊዳችን ቤተክርስቲያናችን የተማርንበት ያደግንበት አካባቢ ሀገራችን or field of study ስለ እንሰሳት or whatever fictionም ልታረጋግጥ ይችላል the thing is just start writing የማይነብ የማይጽፍ ትውልድ በቃ እንደ ዝም ብሎ ንፋስ ያወዛውዘው ነው የሚውለው ብዙ ነገር ምናየው ጉዳይ አለ ይሄ እንዳይሆን መጻፍት የማንበብና የመጻፍ ልምድ መኖር አለበት it doesn't mean በጣም አሪፍ ጻፊዎች ነን ማለት አይደለም አሁን እኔን እንኳን በመታየው ሰዓት ሶሪ ኮኔክሽኑ ያስቸገረኝ ነው ያለው ኤምሲ ይቅርታ ኮኔክሽኑ ተምሎብኝ ነበር ተቋርጦ ነበር እና በጣም እንድታተኩሩ ምን ፈልገው ነገር ጀስት ስታርት ስሞል
ዛሬውኑ መጽሐፍ ጽፈ ዛሬውኑ ዓለምን ኢምፕረስ የሚያደርግ ነገር መሆን አይችልም። አብዛኛውን የኢትዮጵያውያንን ስታንዳርድ የሚያሟላ መጽሐፍ አልጻፍኩም። ያን አይነት ዓላማም የለኝም ማለት ነው። ዓላማዬ ቅድም እንደነገርኳችሁ ለልጆቼ ነው የጻፍኩት፣ ግን ለብዙ ሰው ይደርሳል። ያ ለልጆቼ ተብሎ በጣም ለኢትዮጵያ ቤተሰቦች እኛን ለሚሰሙት ተብሎ ነው የተጻፈው፣ ግን ለብዙ ሰው እንደሚደርስ አውቃለሁ። ስለዚህ አንደኛ ዶን ፑት ሎድ ኦፍ ፕሬሽር ራሳችሁ ላይ። ማንም ማንም በዙሪያቸው ያለ ሰው ፐርፌክት የሚባል ሰው ምድር ላይ ኤግዚስት አያደርግም። ግብዝ የሆነ ማደግ ምን እንደሆነ የማይረዳ ዘሎ የሚያንቋሸሸ ሊኖር ይችላል። እሱ ደግሞ ችግሩ የባለቤቱ ነው ማለት ነው። ራሳችሁ ላይ ስታንዳርዱን አታብዙና ጀስት ስታርት ራይቲንግ ከምትወዱት ከምታደንቁት ነገር። ነገር ግን ዛሬውኑ ትቁጭ ብለህ ደግሞ ዛሬውኑ 100 ፔጅ የመጽሐፍም ዓላማ አታውጡ ማለት ነው አይደለም። ስነ ስርዓት ዘሚን ታይም ተማሩ። እስቲ በሳምንት እንዶ በሳምንት አንድ ገጽ ትጽፋለህ ትጽፊያለሽ። እስቲ ከራስሽ ጋር ቃል ግቢና ስለ እናትሽ ጻፊ። እስቲ ስለ አባትህ ቁጭ ብለህ ጻፍ፣ ወይም ስለ አያት ጻፍ፣ ስለ ተማርክበት ትምህርት ቤት ጻፍ። እስቲ እቅድ አውጥተህ ግን እቅድን መተግበር ትችላለህ ወይ? ከራስ ጋር ነው ልህ መግባት ያለብህ። በቃ እስቲ በሳምንት በዚች ሰዓት ቁጭ ብዬ ስለዚች አጀንዳ ልጻፍ ነኝ። አምኖት ራይቲንግ ለማአት ሰው አይደለም ጽፈው ለራሴ ነው ጽፈው። የዛሬ ዓመት 52 ሳምንት አለ። በ52 ሳምንት አንዳንድ ገጽ እየጻፍክ ካስቀመስ 50 ገጽ ጽፋ ዲስ ኦልሬዲ አ ቬሪ ቢግ ቡክ ማለት ነው። ከፈለክ የህፃናት መጽሐፍ መጻፍ ትችላለህ። ዋናው ነገር ልብ ውስጥ ያለው ነገር ምንድን ነው? አሁን ዋናው ትልቁ ቁልፉ ነገር እዛ ጋር ነው። በህይወትህ አቺቭ ማድረግ የምትፈልገው ነገር ምንድን ነው ነው ወይም አንቺ በህይወትሽ አቺቭ ማድረግ ያለብሽ ነገር ምንድን ነው? እን ሆነሽ ተናደሽ ወይም ደግሞ በበቀል ስሜት ኦር በምናምን አለ ጸልየሽ ኦር ዋትኤቨር ቢዝ አስ ኦነስት አስ ፖስብል ቁጭ ብለሽ ራስሽን ጠይቂ፣ አይዲያው ይመጣል። እግዚአብሔር ደግሞ እርግጠኛ ነኝ መንገዱን ያሳያቸዋል ማለት ነው። ማአት ሰው አለ ተንም ተበሳይቶ የጻፈ አንዳንድ ትውልድ የሚያጠፉ መጽሐፍት እንዳሉ አውቃለሁ። አንዳንዱ ገና ከኋላ የሚመጡት ጭራሽ ብዙ ነገር ከደሆነ የሰዎችን ደካማ ጎን መናገር አልወድም። ስኖት ኔ አላማ አለ። ነገር ግን አይደለም ጥሩ ሀሳብ ኖሮ መጥፎ ሀሳብ የሚጽፍ ሰው አለ ነው የምልህ። ቁጭ ብሎ በድፍረት በጣም ስለተበሳጨ ኦር እጅግ ኔጌቲቭ ኢነርጂ እሱ ላይ ከመብዛቱ የተነሳ ቁጭ ብሎ ለሌቱ ሙሉ ክፉ ነገር የሚጽፍ ሰው አለ። አንተ ግን እንዴት በጎ ነገር በሳምንት አንድ ገጽ መጻፍ ያቅትሃል? እንዴት እሱን ማድረግ ያቅትሻል? ትቻያለሽ። ኦንሊ ቲንግ ፎከስ ነው የሚያስፈልገው፣ ጊዜ አይደለም የጠፋው። ይሄው ከፈለጋችሁ 2 ልጆች በሳምንት 3 ቀን እያስጠናው ፒኤችዲ ፕሮግራሜን እየተማሩ እንደገና 20 ሰዓት ለዩኒቨርሲቲው እየሰራው ኢትዮጵያ ላይ እየሰራው ነው መጽሐፍ የጻፍኩት። ከዚህ በላይ ምንድን ነው? እኔና የእናንተ ሰዓት አይለያይም። ማድረግ ትችላላችሁ ነው የምለው። አልችልም የሚል ሰው እዚህ ቤት ውስጥ አለ? ሲስተር አይና ለማዋሳ እኮ 97 ህጻናት ነው እያሳደጉ ያሉ። አንዳንዶቻችን እኮ ልጅ ሲኖረን እንኳን እንደ ሸክም እንቆጥራቸዋለን ማለት ነው። 97 ወላጅ አልባ ህጻናትን ሰብስባ የምታሳድግ ኢትዮጵያዊ እናት እሷ 97 እያሳደገች እንዴት ነው አንድ ሰው 3 ልጆች ስላለው ኮምፕሌን የሚያደርግ? የወለዳቸውን የራሱ የሆኑትን ልጆች ጋሽ አዲሱ 37 ህጻናት እኮ ነው ከእድሜያቸው ከሁለት በታች የሆነ ተጥሎ የተገኙ ልጆች ሰብስበው እያሳደገ ያለ። አንዳንዴ ታታሪ የሆን የሚመስለን ሰዎች አለን ማለት ነው። ብዙ የምንሰራ ይመስለናለን ትንሽዬ ስለሰራ ምንም እኔ የኔ ድካም የኔ ስራ እዚህ ግባ የሚባል ነገር አይደለም። እነ ሲስተር አይና ለምን ሳስብ እነ ቢኒያም መቅዶኒያ ያሉትን ሰዎች ስታስቡ ዋይ ዱ ዘይ ዱ ኦል ዲስ ቲንግስ? ማን ነው ስሩ ብሎ ኃላፊነት የሰጣቸው? ጀስት ፌል ቱ ቢ ሪስፖንስብል ለሀገራቸው ማለት ነገርኳችሁ። በጣም ብዙ ትንሽ እየሰራ ግን ማለት የሚሰራ የሚመስለው ሰው ኦር አነሰሰሪሊ ትንንሽ ነገር ላይ ኮንሱምድ የሚሆን ማለት ነው። የውጭ ሀገር ኑሮ ውድ ነው ኦር ዋትኤቨር ቢዚ ነው ምናምን ብለን ኤክስኪውዝ የምናደርገው ነገር አለ? ኖ እስ ብለን በዞር ብለን የዚህን ሰው ውሎ ብታዩ አብዛኞቻችን ማህበራዊ ሚዲያ ላይ ደግሞ እንገኛለን። ቁጭ ብለን ቡና መጠጣታችን አይቀርም። ካሰብንበት የመጻፊያ ጊዜ አለ። ዋናው ነገር መጻፍ እንፈልጋለን አንፈልግም፣ በህይወታችን ትልቅ ዓላማ አለን የለንም የሚለው እኔ ለማንም የምነግረው ይሄንን ነው። ስለዚህ መጻፍ ከፈለጋችሁ ይቻላል። አንደኛ ዶን ራይት ፎር ዘ ፐብሊክ፣ ለራስ ብለህ ጻፍ ነው። ያንተን እና ያንቺን ስብዕናና ያንቺን ስነ ምግባር ያሟላ ግን ይሁን መጀመሪያ ታስ ኦኬ። ከዛ በኋላ ሰው
ካነበበው በኋላ ሊስቅ ይችላል፣ ትልል ይችላል። ግን እመኑኝ፣ እኔ የመጀመሪያ መጽሐፌን ጽፌ ሼር ባረኩ ጊዜ ያልጠበኩት አይነት ፖዘቲቭ ነገር ነው። አንደኛ የጻፍኩት ስለኛ ሃይ ስኩል ዲድአ የሚባል በጣም አሪፍ ትምህርት ቤት ነው የተማርኩት። እዛ የሚያስተምሩ መምህራን መምህር አላሮ የሚባል ማየት የተሳነው በጣም ጎበዝ አስተማሪ ያለ፣ ስሙ ግን አይታወቅም በሀገር አቀፍ ደረጃ። እኔ ካልጻፍኩለት ማን ይጽፋል ነው? እኔ የአላሮን ታሪክ ካልጻፍኩኝ ማን ነው? መምህር አላሮ መኖሩን እንኳን አያውቅም ትውልድ። ግን ትውልድ የሮናልዶን ልጆች ጭምር እያነበበልን ያለው ቁጭ ብሎ ማለት ትውልድ የሜሲን ታሪክ እንዲያነብ ያደረግ ነው። እኛ ትልልቆች የምንባለው ሰዎች ኦሬ ቀለም የቆጠር ነው የሆነ ትምህርት ቤት ውስጥ ቁጭ ያን ሰዎች ምንም አልሰጠናቸውማ። እያስተማርን በቃ ወጣን አለቀ። ከኛ ሌላ የተማረ ነገር የተሻለ ነገር ምን ይማር ትውልድ? ዊ አር ቢዚ። ታዲያ ሌላው ሰው ከአንተ የበለጠ ሰዓት የሰጠው ሰው አለ? እነሱ የአንተን አይነት ልጆች ስለማያሳድጉ ነው? አይደለም። ልዩነቱ ኢትስ ኦል አባውት ማይንድ ሴት፣ የንቃት ጉዳይ ነው። ማድረግ ትችላላችሁ። አደራ አደራ፣ በሳምንት አንድ ገጽ ሁለት ገጽ እንደምንም ብላችሁ ጻፉ። መጥፎ ይሁን ችግር የለም። በአመቱ መጨረሻ ግን ቁጭ ብላችሁ ይሁት። ልዩነቱ ምንድን ነው? ኮንሲስተንት መሆን ነው። አንዳንዶቻችን እንጀምራለን፣ እናቆማለን። አይደለም መጽሐፍ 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 ገዝቶ እኮ ማይጨርስ ሰው አለ። አንዳንዱ ለማንበብ ብሩን አውጥቶ ገዝቶ መሀል ሳይደርስ የሚያቆም ሰው ገና ፓሽኑን ማግኘት ግን ቢያገኝ አይተኛም። ፓሽኑን ቢያገኝ አይተኛም። በመኖኝ እኔ ያሰለቻቸው ያለው እንጂ ስለ ኢትዮጵያ እውነት እንደዚህ በአወራ ነው አይደክመኝም ለብዙ ሰዓት። ይሄ ደግሞ የመጣው በሂደት ቀስ በቀስ ነው። ሁላችሁም ይህንን ማድረግ ትችላለን። እዚህ ቤት ውስጥ ማአት ኢንስፓይር የምታደረጉኝ ሰዎች አሉ። ይሄ ምክር ለእናንተ አይሆንም፣ እሺ? ግን ያው ሪከርድም ስለሚደረግ ሌሎቹ ስለሚያዳምጡት ነው እንጂ አንተ ስል ስፔሲፊካሊ እዚህ ቤት ውስጥ ያላችሁ ሰዎች ብቻ ማለት ያለ አንዳንዶቻችሁ ምናልባት ዛሬ ጀምራችሁ ሰምታችሁ ምናልባት ነገ ኮምፒውተራችሁን ከፍታችሁ አንድ ማይክሮሶፍት ወርድ ላይ በቃ የምወድሽ እናቴ ወረከላይ ብላችሁ መጽሐፍ ትጀምራላችሁ። እመኑኝ፣ ልጆቻችሁ ከእናንተ ይማራል። ለትውልድ ቅርስ አስቀምጣችኋል ማለት ነው። እና ከቴንኪ ወንድሜ ቃሲም፣ እና የመጨረሻ ይሄ ኢምፕሎይመንት ስኪልን በተመለከተ ትንሽ አንዳንድ የምን መሰላችሁ ይሄ ትምህርት ኳሊቲው ዝቄ ማለት ጉዳይ እንትን ቢሆናል አንዳንድ ኤግዛጅሬትን ቢሆንም ኤግዛጅሬትን የሆነም እንትን እንዳይኖረው ትንሽዬ ኖት ብናደረግ በጣም አሪፍ ነው። ምክንያቱም ትምህርት ኳሊቲ ቀንሷል። አዎ በጣም ቀንሷል። ነገር ግን እኛም ስንመረቅ የነበረውን ነገር ብታዩት ሪሊ ያን ያህል የተሻለ ነው። ለነገር በሂደት ነው ነገሮችን የተማርናቸው እንጂ እኔ ከሐዋሳ ዩኒቨርሲቲ እንደተመረቅኩ አንደርግራጁዌት ኦፍኮርስ ትንሽ የትምህርት ጥራት ልዩነት ነበረው። ግን እመኑኝ አብዛኛውን ነገር ከስራ ነው የተማርኩት፣ እየሰራው ነው የተማርኩት። እና ለከትችን ያህልም ትንሽ ለወጣቶቹ ብንነግራቸው እጅግ ያግዛል። ኤኒዌይስ አይ ነው ካላስቆማችሁኝ እኔም ብዙ እናገራለሁ። እና አሁን ግን እዚህ ቤት ውስጥ አንኤምፕሎይድ የሆናችሁ ልጆች አላችሁ፣ አሁን ውስጥ ያላችሁ እጅ አውጡና ለወድል እንስታችሁ የተጠቀሙበት ይህ መድረክ እና ታዲያ እንዳልኩት ከላይ ነኝ ምናምን በዚህ ሙያ ተመርቄ ለዚህ ያህል ጊዜ ስራ አልነበረኝም ሳይሆን እዚህ ሙያ ተመርቄ ያለሁ ይሄንን መስራት እችላለሁ። ለምሳሌ ይሄ አለኝ። ዱ ዩ ሃቭ ኢት ኦር ኤቭሪባዲ ኢዝ ኤምፕሎይድ? ምናልባት እዚህ ቤት ውስጥ ሊሆን ይችላል፣ ሁሉ ሰው ስራ ያለው ሊሆን ይችላል። ዳስ ዋይ አይ ኖ ሊንክዲን ላይ ያሉ ሰዎች እነማን እንደሆኑ እናውቃለን። አብዛኛው ስራ የሌለ ወጣት ሊንክዲን ላይ አይደለም ያለ። ብዙ ማህበራዊ ሚዲያ ላይ የሚያግዙ ሰዎች የምፈልገው ለምሳሌ ወደ ቲክቶክ ብንሄድ ወይ ፌስቡክ ላይ ብንሄድ ቴሌግራም ላይ ምናምን ብንሄድ ነፍ ወጣት ደግሞ መረጃ እየፈለገ ያላል ማለት ነው። እና ይሄን ብናደርግ እጅግ እጅግ አሪፍ ነው። ኤኒዌይስ በተለይ ስራ የስራ እድልን በተመለከተ ወጣቶች የራሳችሁ አድቮኬት ነው መሆን ያለባችሁ። የራሳችሁን አጀንዳ ለሚሰማው አካል የማሰማት ስራ መስራት አለባችሁ ማለት ነው። ምናልባት ሰው ስለ እናንተ ላይ ይናገር ይችላል። አንተ ካልተናገርክ ልትረሳ ትችላለህ ማለት ነው። እና እንደግ፣ ቀጥሎ ወንድሜ። ሶሪ ቅድም አውጥተህ ነበረ ድል አልሰጠውህም፣ ቅርታ አድርግልኝ። ያው ስለ ኢትዮጵያ እያዘለ ስለ መጽሐፍ እንዳመኖሬ ስለተጀመረ ለዛ ነው። እሺ ችግር የለም። እሺ በጣም አመሰግናለሁ። ለየስ ኢትዮጵያ ብዙም ረጅም ጊዜ አይደለም ያወቁት፣ አሁን ዚስ ዊክ ነው።
ካወቅኩት በኋላ ግን በጣም ቆጭቶኛል። የት ከረሜ ነው ያልኩት እና በጣም ነው ደስ ያለኝ ጆይን ስላደረግኩኝ። እስኪ ራሴን በማስተዋወቅ ልጀምር አይደለም? ያው እንድትዋወቀ እንደግ እባላለሁኝ፣ እንደግ ፍቃዴ። በኮምፒውተር ሳይንስ የመጀመሪያ ዲግሪ ያለኝ፣ ሶስት አራት ድርጅቶች ላይ ሰርቻለሁ። አሁን ላይ የምሰራው የሲስተም አድሚኒስትሬሽን እና ዲጂታላይዜሽን ባለሙያ ነኝ። ፖዚሽኑ ያው ሲኒየር በሚል ነው ያለሁት። የኢትዮጵያ ኢንዱስትሪ ፓርኮች ኮርፖሬሽን ዋና መስሪያ ቤት ነው ያለሁት። ወንድማችን ካሳሁን ሐዋሳ ነው ይብሏል። ሐዋሳ ኢንዱስትሪ ፓርክ አለን፣ በጣም ፌመስ ኢንዱስትሪ ፓርክ ነው። በኢትዮጵያም በተለያዩ ቦታዎች አሉ ኢንዱስትሪ ፓርኮች። እዛ ዋና መስሪያ ቤት ላይ ነው የምሰራው። ሲስተም አድሚኒስትሬተር ነኝ። ቅድም እንትን ያላችኋቸው በጣም ውስጤን እንትን ያሉኝ ምንድን ነው፣ ይህን እሰራለሁ ይህን እሰራለሁ ነው ማለት ያለባችሁ። ያላችሁት ነገር በጣም ውስጤን የነካኝ ነገር ነውና ተማሪ እያለሁ ጀምሬ እኔ ኮምፒውተር እየጠገንኩ ምናምን ነው ራሴን ያስተማርኩት። የመጀመሪያ ዲግሪ ዩኒቨርሲቲ ውስጥ ስማር ቢዝነስ ካርድ ሰርቼ በየእንትኑ እየበተንኩኝ በየላይብረሪው ምናምን በማገኛቸው እየበተንኩኝ እዛው አሁን የስራ ቦታ ምናምን ስላልነበረኝ በየዶርማቸው ላይብረሪ በየክላሱ እየሄድኩኝ ነው ሜንቴን የማደርገው። ሶፍትዌር እጭናለሁ ቀለል ቀለል ያሉትን ነገሮች እና እንደዛ ያደረግኩኝ ተመረኩኝ። ከዛ በኋላ ደግሞ የመንግስት ስራም እየሰራው ጎን ለጎን ሎጎ ሰራለው፣ ዌብሳይት ምናምን ያ ብዙ እንትን ይሄ ምንድን ነው ብዙ ጊዜ የማይወስዱ አለ አይደል? ይሄኛውን ስራም እየሰራው ደግሞ በጣም ብዙ ጊዜ የማይወስዱብኝን ስራዎች እነሱን እየሰራው ራሴን አግዛለሁ። ሶሻል ሚዲያ ላይም ከባድ ብዙ ተጽዕኖ ፈጣሪ ባልሆንም ኤዱኬሽናል የሆኑ ኮንተንቶችን ክሬት አደርጋለሁ። የዩቲዩብ ቻናል አለኝ፣ አንዳንድ እንደዚሁ ቱቶሪያል የምሰጥበት ወርድ ላይ እንዳላችሁት እንዴት መጠቀም እንዳለባቸው፣ ኤግዜል ላይክ ዛት እንደዚህ አይነት ነገሮችን የማስተምርበት የአይቲ ነገሮችን ትምህርቶችን የማስተምርበት የዩቲዩብ ቻናል አለኝ። ያው እንደዚህ እያደረግኩኝ ነው። ዌብሳይትም አለኝ የራሴ። አሁን የስ ኢትዮጵያ ላይ በእርግጠኝነት እኔ ብዙ ኮንትሪቢሽን ይኖረኛል ብዬ እያሰብኩኝ ነው። አሁን ከመጀመሪያው ጀምሬ እያደመጥኩ ነበረ እና ሶሻል ሚዲያ ላይ ጥሩ እንትን አለኝ፣ ተሳትፎ አለኝ እና ፋሚሊያርም ነኝ ለሶሻል ሚዲያዎች ለኮንተንቶችን ማርቅም። ቪዲዮ ኤዲት አረጋለሁ፣ ሎጎ ዲዛይን አረጋለሁ። እንደነገርኳችሁ ፑር አይደለሁም፣ ግራፊክስ ላይ ደህና ነኝ። የስ ኢትዮጵያ ደግሞ ይሄን ነገር በጣም ፐብሊሽ የሚያደርግለት ፕሮሞት የሚያደርግለት የሶሻል ሚዲያ ላይ ሃርድ ወርከር ይፈልጋል ብዬ አስባለሁ እና ለወደፊት የስ ኢትዮጵያ ላይ አንዱ ሰው ሆናለሁ ብዬ አስባለሁ እና ከዛሬ ጀምሮ በደንብ እዚህ አስተዋጽኦ እንደማድረግ ውስጤ እየነገረኝ ነው። ያው ይቅርታ ትንሽ አየሩ ቀዝቀዝ ስላለ ድምፄን እንትን ብሎኛል። ኦሪጂናሉ ድምፄ አይደለም እንግዲህ፣ ሌላ ቀን አናቅህም እንዳትሉ። አሪፍ እንደሆነ አሪፍ ድምፅ ነው። ደስ ይላል፣ ደስ እና ብሎኛል። ይሄን ያቀረብከው በጣም አሪፍ ነው። እንደዚህ ላይክ ማድረግ ብችለው እና በተለይ ይሄ እንትን ኮምፒውተር እየጠገንኩ ነው የተማርኩት ያልከው እጅግ ደስ ብሎ በጣም ምክንያቱም እንደዛ አይነት ሙያዎች ብዙ የሉም፣ ብዙ አይገኝም። እነዚህ ኮምፒውተር በተለይ ሃርድዌሩን አለርን አሁን ብዙ ጊዜ ብዙ አይነት ችግር ይገጥመናል ኮምፒውተርን በተመለከተ ምናምን እና በተለይ ኢትዮጵያ እና በሌሎችም ማሽነሪዎች በሌላውም ሙያ እንደዚህ ሃንዲ የሆነ ለምሳሌ ግብርና ላይ ብትሄድ ትራክተር ቢበላሽ ትራክተሩን ፊክስ የሚያደርግ መካኒካል ኢንጂነር፣ ኮምባይነር ቢበላሽባቸው ኮምባይነሩን ፊክስ የሚያደርግ አይነት እንዲህ አይነት ሰዎች ኢንዱስትሪ ፓርክ ሜንሽን አድርገሃል። ሐዋሳ ኢንዱስትሪ ፓርክ በቅርበት የማውቃቸው ሰዎች አሉ እና ሲነግሩኝ መሀል በጣም እንደዚህ ስኪልፉል የሆኑ እንትኖች ከቻይና ምናምን እንደሚመጡ ነው የነገሩኝ። እኛ ገበያ ላይ ስለማይገኝ ማለት ነው። ያንተ አይነት ሰው እጅግ ያስፈልጋል። በጣም አሪፍ ነው። በተለይ ማህበራዊ ሚዲያ ላይም ደግሞ መስራትህ ላይክ ተጨማሪ ሪሶርስ ነው ለእኛም ለራስህም። እና አንድ ጥያቄ ልጠይቅህ፣
ምንድን ነው የምትፈልገው አንተ? ምንድን ነው አላማ? አሁን ምን እናንተ አሁን ኦኬ አሁን እኔ ምን ላይ መሰለ ያለሁትኝ ስኮላርሽፕ ደርሶኝ ነበረ እና በቀላል አይደለም እዚህ ደረጃ የደረስኩት። አሁን የደረስኩበት ሌብል ላይ አድሚሽን ሌተር ተልኮልኛል፣ ዶክሜንት ሌጋላይዜሽን የሚደረገው ሲሚያ ምናምን እሱ ሁሉ ጨርሻለሁ። ነገር ግን አሁን ኤምባሲ ኢንተርቪው አፖይንትመንት ከሞላህ በኋላ ኤምባሲ ስትሄድ ጣሊያን ያለ ወይም የወላጅ የእናት አባት የኢኮኖሚ ጋራንቲ ያስፈልጋል። ያን የኢኮኖሚ ጋራንቲ ሪላቲቭ ወይም ደግሞ ፋሚሊ የባንክ ስቴትመንቱን አሰርተህ የእሱን ፓስፖርት ይዘህ መገኘት አለብህ ኢንተርቪው ላይ ስትገባ። አሁን እኔ እሱን ማድረግ አልቻልኩም። አንደኛ ፋሚሊ አሳይቶልዩ ራሴን ሰፖርት እያደረኩ የተማርኩት የኔ ወላጆች እህት ወንድሞች የእርሻ ስራ በሚሰሩ አርሶ አደሮች ናቸው። አይደለም የባንክ አካውንት ካሽ መኒ ለራሳቸው ሬጂስተር አድርገው መኖር የሚያቅታቸው ናቸው። እና አቤት ነበር የምንኖረው፣ ችግር የለውም። እሱን ያው የሁላችን ስቶሪ ስለሆነ እሱን እንረዳለን። አሁን ያለው የት ነው? አዲስ አበባ ነው ያለሁት። አዲስ አበባ ነው ያለው። የጣሊያኑን ሀገር በተመለከተ አንደኛ የሀገረ መንገዱን ሌሎችም ስለሚማሩበት መጠየቅ በጣም አሪፍ ነው እና የሚያዋጣህን ልንገርህ፣ የውጭ ሀገር 14 ዩሮ 10 ሺህ ዩሮ ያለው ሰው አይገኝም። እሺ፣ አቤት ገዙ። እሱ እንትን ላይ ነው ያለው፣ የሊንክዲን ላይ ከሊንክዲን እንትና ብለህ እንደግ ነው የሚለው። እንደግ የምታደርገው ልንገር፣ የጣሊያን ሀገር ከውጭ ሀገር ጣሊያን ሀገር ያለ ሰው ከእውነት ነው የምላችሁ የሚሳካ ነገር አይደለም። ዘመድህ ካልሆነ በስተቀረ የምታውቀው ሰው የቅርብ ሰው ከሌለ በስተቀረ አንደኛ አብዛኛው ሰው 14 ሺህ 10 ሺህ ዩሮ የለውም። እመን፣ የብዙ ኢትዮጵያውያንን የውጭ ሀገር ኑሮ አውቃል። እንደው ቢበዛ 2000 3000 ናት። ጎበዝ የተሻለ ቤተሰብ ያለው በአንዴ ማለት ነው። እሱን ማግኘት አንችልም። ሁለተኛ ቢኖራቸው ራሱ ደግሞ ለጣሊያን ኤምባሲ ይህን እንሰጣለው አይነት ብሎ መውሰድ ሰውን ቤተሰብ እንደማምጣት ነው ለእነሱ የሚቆጠሩ። ቢኖራቸው ራሱ ነው የምልህ። ከዚህ ፊት የሰማሁት ያናገርኩት ሰው ስላለ ነው ነገር የነገሩኝ። ሶስተኛ አብዛኛው ጣሊያን ሀገር የሚኖር ኢትዮጵያዊ ዝቅተኛ ኢኮኖሚ ያላቸው ሰው ተብሎ ቤት በርካሽ ነው የሚኖሩ። ይህን ያህል ገንዘብ አካውንታቸው ላይ አለ ማለት ዚስ ፒፕል አር ሃይ ኤርነር ማለት ነው። ሌላ ኮምፕሊኬሽን ይፈጥራል። በአጭሩ የተሳካችላቸው ልጆች የነገሩ ምንድን ነው? የኢትዮጵያ ባንክ አካውንት ስቴትመንት ነው ይዘው ሄዱ። የቅርብ ዘመድ ይቀበለዋል። የቅርብ ሰው አሁን የምታደርገው አንተ ምንድን ነው? ቤተሰብ ሻል ያለ ገንዘብ አካውንቱ ላይ የተሻለ እንቅስቃሴ የነበረው ሰው ሆኖ ምናልባት አሁን ግን ባዶ ቢሆን እዛ አካውንት ላይ ሰው ገንዘብ እንዲያስገባ ማድረግና ገብቶ የሚወጣ ማለት ነው። እንደዛ ሊያግዙ የሚችሉ ሰዎች አሉ። አንድ ሰው በቅርብ ቀን እንደዛ አገኘው ብሎኝ ኤምባሲ ሳይኖራቸው ማለት ነው። ወንድምም ቤተሰቡም ገንዘብ ሳይኖራቸው ሰው ብር እዛ ላይ አስገብቶላቸው ባንክ ስቴትመንት ይዞ ሄዶ ሰጥተውታል ቪዛውን። እንደዛ አይነት ነገር እንድትሞክር አሁን እዚህ ቤት ውስጥ ያለ ሰው በቀጥታ ላይናገሩ ይችላሉ፣ ኢንቦክስ ያደርጉልህ ማለት ነው። እዚህ ቤት ውስጥ ያላችሁ የምታዳምጡ አንድ ሰው ማውቀዋለህ እሱ ጋር ኮኔክት አደርግሃለሁ። ሌሎቻችሁ አሁን ዳይሬክት ዲፖዚቶር ዋሬቨር ልታግዙት የምትችሉ ከሆናችሁ አሁኑኑ አናግሩት። እዚህ ጋር 30 ሰው አካባቢ እየሰማ ነው። እንደገና ቲክቶክ ላይ 10 ሰው አካባቢ ያለ ወደ 40 ሰው ሰምተዋል ማለት ምናልባት ከ40 ሰው ውስጥ 2 ሰው መፍትሄ ያለው ሊኖር ይችላል። ነገር ግን ሀገር ማምጣት የሚለው ነገር ፕራክቲካል አይደለም። እኔ ባየው ብዙዎቹ ልጆች የተሳካላቸው የኢትዮጵያ ባንክ በማሳየት ነው። አዎ እሱን ይቅርታ አቋረጥኩህ። እንትን ብያለሁ። አዎ መረጃ ሰብስቤያለሁኝ። የሀገር ውስጥም ያሳዩ አሉ እና ሀይ ፕሪዮሪቲ የሚሰጡት የውጭውን ነው። ማይሆን ነገር እንድትደክም አልመክርህም። ትክክል ነው። ግን እንትኑ ላይ ያስቀመጡት 6000 ምናምን ቴሊንግ ዩ ሪያሊስቲክ ያልሆነ ነገር አትሞክር ብዬ ጉበትን እዛ ጋር አነሳሳ አትጨርስና
ሀገር ውስጥ ያለው ላይ የበለጠ ብታተኩር ይሻላል። ምክንያቱም እኔ አንተ ብቻ አይደለም ወደ 15 ልጆች ከዚህ በፊት በዚህ ጉዳይ መጥተዋል እዚህ ቤት። ነን ኦፍ ዘም ጋት ላይ ከውጭ ሀገር ያገኘው የለም፣ የጣሊያን ሀገር ያገኘው የለም። ምናልባት ዘመድ ትክክል ነው። ያው ያላቸው እኔ ካልሆኑ ዘመዶች ደግሞ ያንተ ናቸው፣ አንተ ነው የምታውቃቸው። ሲጀምር ዘመድ ከሆነ እዚህ አትመጣም ብዬ ነው። እዚህ አሁን ፎር ጀነራል ፐብሊክ ስለሆነ የምንነጋገረው ምናልባት አብረው የተማሩ የሚያውቁ በዚህ በዚህ አጋጣሚ ሊሰሙ ይችላሉ። ግን ኢትዮጵያ ውስጥ ደግሞ ይሄንን ነገር የሚያግዝ ሰው አይጠፋም። ያ ትክክል ነው። አሁን እኔ እሱኛው ላይ ብቻ ሙጭጭ አላልኩም። ያው በጓደኞቼ ምናምን የማውቃቸው ምናምን ከዚህ በፊትም ሞክሬ ነበረ የኮሮና ሰዓት ላይ፣ ያኔም በዚሁ በባንክ ስቴትመንት ምክንያት ፌል ያደረገብኝ እና ያን ጊዜም እንደዚህ ሆኖብኛል፣ አሁንም እንደዚህ ሆነ ምናምን እያልኩ ስነግሯቸው፣ ያኔ 120 ሺህ ብር ነው የነበረ። አሁን ደግሞ በኢትዮጵያ ከከረንሲውም ከምንም ብሎ አሁን ወደ 1 ሚሊዮን ይጠጋል። ምን መሰለህ ወንድሜ፣ አሁን ለስ ዱዌት አሁን እያለፈው ሁሉ አልፏል። አሁን አንተ ማድረግ ያለብህ ላይክ ብዙ ብር ስለሆነ ስንት ብር ነው በኢትዮጵያ ብር? በኢትዮጵያ ኦልሞስት ከ800 ሺህ በላይ ነው የሚሆነው። ያ ስላይክ 1 ሚሊዮን ብር በል ኢዚ አይደለም። አሁን ይሄ በጣም ጥንቃቄ ይፈልጋል። እንዲህ አይነት ነገር ቢ ሰው እዚህ ዘመድ ያልሆነ ሰውም ዝም ብሎ ፐብሊክ ላይ አይናገርም። እና አሁን ሰዎች ሰምተዋል፣ በውስጥ ያናግሩታል። ታትስ ኦንሊ ቲንግ ዊ ካን ዱ። አንድ ሰው ማውቀው ሰው አለ ሜይ ቢ እሱ ጋር ኮኔክት አደርጋለሁ እኔ። ሌላ ግን ላይክ መፍትሄ ያለው ብቻ ሰው ካለ እዚህ ቤት እዚህ ልጅ ይሄ ቢያደርግ ያዋጣዋል የምትሉ ካላችሁ እንስማ ሀሳባችሁ። ማብራራት አይጠበቅብህም፣ ስለምናውቀው ነው። ብዙ ጊዜ ተወያይተናል እኛ እና ስለምናውቀዋለን። ብዙዎች አግኝተዋል 4-5 ልጆች ትኬት እንትን ቪዛ አግኝተዋል ከኤምባሲ ግን በሀገር ሪከርድ አድርጌ ሁሉ ዩቲዩብ ላይ ሁሉ አድርጌዋል። አንድ ወንድማችን የነበረውን ልምድ ሲናገር ማለት ነው። ከቼክ ልታደርገው ትችላለህ። ስለዚህ በጣም አሪፍ ነው። ጓሄድ ይህን ሞክር፣ ከተሳካ እሰየው፣ አልተሳካም ደግሞ 15 አድርገህ ድጋሜ ትሞክራለህ። በስማይ ስቶሪ የማውቀው ነው ይሄንን ነው። አንድ አገኘው ብዬ የተውኩት ነገር የለም። አንድ እምቢ ስለኝ 5-6 ነው የምጨምረው ማለት ነው የምሞክረው። እና ይሄ መንደርደሪያ አይ ነው አንዳንዴ አነሰሪ ብዙ እናወጣለን፣ ገንዘብ እናወጣለን ኦር ቫሬቨር። ሌላ መመክራችሁ ነገር አደራ አደራ፣ ብር የሚያስወጣ የትምህርት እድል አትሞክሩ። የተቻለ መጠን ገንዘብ እያወጣችሁ የትምህርት እድል አትሞክሩ። ብዙ በነፃ የሚደረጉ ብዙ በነፃ የሚሰሩ ስራዎች ስላሉ ማለት ነው። ለሌሎቹ ነው፣ ለአንተ አንተ ኦልሬዲ ሄደህበታል እስካሁን ሄድከውን እና አም ሶሪ። አሁን ካለው በላይ ግን ሌላ ምንም ዲስከስ የምናደርገው ነገር የለም። ላይክ ዋን ቱ ዋን ካልሆነ እዚህ ቤት ውስጥ ያሉ መስማት ያለባቸውን ያህል ሰምተዋል። አሁን አንተ ጋር ቻውት ያደርጋሉ ማለት አንዳይም። ኦኬ ከየትም ቢቢ ዝም ብለው እንትን ነው የሚሆነው፣ ሰው ማስጨነቅ ይሆናል ማለት ነው። ኦልሬዲ ማድረግ የሚችል ሰው ሪች አውት ቱ ዩ። ሁለተኛ አንድ ሰው ስሙን ሁሉ ዘንግቼዋለሁ፣ ግን ሜይ ቢ አሁን ኮኔክት ዩ ማኔጅ የሚያደርጉት ነው አስከፍለው ነው የተወሰነ ገንዘብ እንደሚያስከፍሉ ሰማለሁ። ግን እንግዲህ አንተ ስኮላርሽፕ ነው አይደል እንትኑ? ያ አዎ ፉሊ ፈንድድ ነው እና እንትን ነው ገቨርንመንት ስኮላርሽፕ ነው ወይስ እንትን ገቨርንመንት ሪጂናል ስኮላርሽፕ? ያ ቴንክ ዩ በርታ ጎበዝ፣ ደስ ይላል። ኦኬ እሺ፣ ሌላ ቤት ውስጥ ያላችሁ እንደግን፣ ያው ሀሳቡ ስለገባኝ እና መፍትሄው አሁን በነገርኳችሁ መሰረት ነው። ያው ውብዓለም ናት። ውብዓለም አምተሽ ነበረ ተመልሰሽ ወጥተሻል። ውብዓለም አለች ቤት ውስጥ? እጅ አውጥተሽ ነበር አልሰጠውሽም። እሺ ውብዓለምና ሳምራዊት ውብዓለም ቀጥይ፣ ከዛ ሳምራዊት፣ ከዛ ሙሉ ጌታ ይቀጥላል። እንዴት አመሻችሁ? እድሉ ስለተሰጠኝ አመሰግናለሁ። ፍቄ እንዴት ነሽ? ደህና ነሽ? እግዚአብሔር ይመስገን። ደህና ነኝ፣ እግዚአብሔር ይመስገን። ቅድም ስታነሳው ስለነበረው ጉዳይ ደስ ስላለኝ ሀሳቤን ለመግለጽ ብዬ ነው። በጣም ጥሩ ነጥብ ነው ያነሳኸው። እሺ ባለ ይሰማል? አይ ይሰማል፣ ቀጥይ።
እሺ እና እኔም በፊት ላይ የጽፍ ነበረ አሁን ወደ አሁን አካባቢ አቋርጫለሁ። ጥሩ ነው ለእኔ ያነሳው ሀሳብ፣ ወደፊት ጽፋለሁ እንግዲህ ከዛው ጀምሮ ማለት ነው። ስለዚህ ጥሩ ፕሮግራም ነው፣ አመሰግናለሁ። ስለምን ነበረ መጽፊው የጻፍሽው የነበረው? የምጽፈው ያው ከውሎ ጀምሮ ያልከውን ጽፋለሁ። አንዳንድ ደግሞ ለየት ያሉ ሀሳቦችን ሲመጡ እነሱን ጽፍ ነበር። በጣም አሪፍ። ከዚህ ፊት ምጽፊ የነበረው በስኬጁል ነበረሽ? ላይክ እንዴት ነበረ ምጽፊው? ለምንድን ነው ያቋረጥሽበት ምክንያት? እስኬጁል ሳይሆን ኖርማሊ ከልጅነት ጀምሮ ግጥም ከመጽሐፍ ጀምሮ ነበር የምጽፈው እና አንዳንድ ነገሮችንም እያሳደግኩኝ መጽሐፍ ጀመርኩኝ። አሁን ግን ያው ዩኒቨርሲቲ ከገባሁ በኋላ ብዙም አልጻፍኩም፣ እንደገና ቀነስ አድርጌያለሁ እና አሁን እያሰብኩበት ነበር። የአንተ ሀሳብ ደግሞ ሞር ብዙ እንዳስብበት አድርጎኛል። አመሰግናለሁ። ያ ጀምሪ ጀምሪ። እሺ እና እንትን ነው በተለይ አሁን ብዙ ነገሮች ዲስትራክት ስለሚያደርጉን ማህበራዊ ሚዲያውም አለ፣ ስራ አለ፣ ምናምን ምናምን እና ጊዜ ላይኖር ይችላል። ጊዜ በደንብ የሚተርፍበት ነገር ደግሞ እኔ አሁን በህይወቴ ያየሁት ጊዜ እየጠበበኝ ነው እንጂ ጊዜ እየኖረኝ ሲሄድ አላየሁም በህይወቴ ማለት ነው። ግን በሳምንት እንበልና እሁድ ቀን ወይ ቅዳሜ ሊሆን ይችላል፣ ምሽት ምሽት ሊሆን ይችላል፣ እስኬጁል አውጥተሽ አልጋሽ አጠገብ መለጠፍ ነው ያለብሽ። ሰው እሺ እንዳትረሻት። አሁን አንደኛ ይሄ በጣም ትኩረት ልናደርግበት የምንፈልገው ነገር ብን በአካባቢያችን ጽፈን መለጣጠፍ ሁሉ የሚያስፈልገው ለዛ ነው። ለምሳሌ በተለይ መኝታ ክፍልሽ በየጊዜው ጠዋት እንደተነሳሽ ቶሎ አይንሽ የሚያየው ቦታ ላይ አይነት ብታስቀምጪው ኢትስ ሪማይንደር እና ማት ዲስትራክሽን ስላለብሽ በሳምንት ሁለት ገጽ ሶስት ገጽ ብለሽ ለራስሽ ቃል ብትገቢ፣ ለራስሽ ነው ቃል ብትገቢው ዘንድ በዚህ ራስሽን ትፈትኛለሽ። ቲችን ብቻ አቆም የለብኝም። አንዳንዴ ጥሩ ነው። እኔ አሁን ራሴን የማስረው እንደነገርኳችሁ በየአመቱ ቢያንስ 10 ገጽ ብዬ ለልጆቼ ነው የነገርኳቸው። ሰው ኦዲተር ኦዲት የሚያደርገኝ ሰው አለ ማለት ኢትስ ጉድ ቱ ቴል ቱ ዘ ፒፕል አራውንድ። ለምታምኛቸው ሰው መንገድ ጥሩ ነው። ለምን ይጠይቁሻል፣ ያ ነገር ምን ደረሰ ይሉሻል ማለት ኢንዳይሬክትሊ ኦዲት ያደርጉሻል፣ ያበረታቱሻል ማለት። አንዳንዱ ግን በጣም ጥንቃቄ እንድታደርጉ አደራ አደራ፣ በዙሪያችሁ እንዲህ ማድረግ ፈልጋለሁ ስትሏቸው በማሽሟጠጥ የሚጀምሩ አሉ። ኦልሬዲ እኔ ኮንፊደንት አይደለሁም፣ ኮንፊደንስ የወሰዱብኝ። እሺ፣ ጥንቃቄ ማድረግ አለ። በዙሪያችሁ ያለ አንዳንድ ሰው ሀሳባችሁን ከመደገፍ ይልቅ ሀሳባችሁን የሚያዳክም ሰው አለ፣ ያሽሟጥታል። ኦር ዋትኤቨር የምትነግሪውንና ማትነግሪውን ሰው በደንብ መምረጥ አለብሽ። እንዳልኩሽ ነው፣ በዚህ እዚህ ቤት ውስጥ ያሉት የኢትዮጵያ ቤተሰቦች ይረዱሻል። አውድ ቢ ዘ ፈርስት ቱ ሪድ ለማንበብ እና እንትን ለማድረግ ለማበረታታት በዙሪያሽ አለምኛ ብቻ በርቺ እና አምጪ። ለምሳሌ ኤልሳቤት በእጅ ስራ መታለች። በቃ እኛ እሷ ምንም ይሁን ሰርታ ወደፊት ባመጣች ቁጥር እሱን ይዘን ለዓለም ለመንገር ዝግጁ እና እንደዛ። አንቺ ደግሞ የስነ ጽሁፍ የአርት አቅም እንዳለሽ ነግረሽኛል ባለፈው። ድራማ ምናምንም የተወናችሁ ታሪፍ ነው። ጭራሽ ምን ነው ሁለተኛው ክፍል መቼ ነው ይመጣው እያሉ ነው ሌሎች እና ፓርትቱ ማድርጉልን ድራማችሁንም እና በጣም አሪፍ ነው። እናመሰግናለን ሳምራዊ፣ በጣም አሪፍ ነው የሰራችሁት የባለፈው። ሳምሪ እንዴት ነሽ? ግዳ ነሽ መሰለኝ። ሰላም ነሽ ወይ? እግዚአብሔር ይመስገን ሰላም ነው። ፍቃዱ አለን አለን። ከየት ነው ብቅ ያልሽው? ነበርሽ ከዚህ በፊት ወይስ እንግዳ ነሽ? አዲስ ነኝ። ዛሬን ገና ነው የምትናገሪው? ያው በቃ ስንት ፑሻፕ ልስራ? ልቀጣ ነኝ ሊትል ቢት ትንሽ ፈርቻለሁ። መፍራት የሁላችንም ጸጋ ነው። አይዞሽ ከአንቺ ጋር ብቻ አይደለም ያለ። ሶሪ እንግዲህ አንዳንድ ሳወራ እንትን ካልኩኝ ይቅርታ። ዋይ ዲ አፖሎጂ? ይቅርታ ይጠየቅም። ዛ ያጠፋ የሰው ልጅ ምን አጠፋ? ኦልራይት ቴንክ ዩ ባይ ዘ ዌይ። በጣም አሪፍ ሴሽን ነው። ቴንክ ዩ ማለት ብዙ ነገሮችን ዲስከቨር አድርጌያለሁ። በጣም ይጠቅማል ለተማሪዎችም፣ ኢቨን ለኤቭሪ ፐርሰን እዚህ አቴንድ ቢያደርግ ይጠቀማል። ማለት ብዙ ነገር ነው ፎከስ ኤሪያ የምታደርጋቸው ነገሮች፣ በተለያየ ፖይንት ኦፍ ቪው ነው ነገሮችን ኤክስፕረስ የምታደርገው። ኢቨን ህፃን ልጅ አንስቶ እስከ አዋቂ አንደርስታንድ እስኪያደርገው ድረስ ማለት ነው።
በጣም ኢንስፓየር ያደርጋል አመሰግናለሁ እና I'd like to thank you ራሴን ላስተዋውቅና ሳምራይት ባላለሁ ሳምራይት በረዳ ባላለሁ በኢንፎርሜሽን ሳይንስ ባቸለር ዲግሪ ከመቀሌ ዩኒቨርሲቲ አቴንድ አድርጌ ጨርሻለሁ ማለት ነው እና ስለ book writing experience sharing ስታወራ ማለት ነው when I was መቀሌ በwar time እዛ ነበርኩኝ ማለት ነው እና it was በጣም tough time ነበር በጣም it's been like 3 years or 4 years ማለት ነው before በጣም tough time ነበር even concentrate አድርገን መማር አንችልም ነበር በጣም ላይክ እንደ ብዙ ታሪክ ሆኖ መጻፍ ያነበረበት ነበር እና አሁን ስለ መጻፍ ጻፉ ምናምን ስትል ለምንድን ያልጻፍኩት ብዬ ራሴን እንትናልኩኝ ማለት ነው እና ብዙ ነገር ሀፕንም አርጎብን ነበር ኢንዲቪጁዋሊ በጣም ከባድ ጊዜ ነበር ያሳለፍነው ከዛን ወጥቼ ኢቭን ላይክ ለብሬክ በኮሮና ምናምን ቤት ነበር የተቀመጥነውና ቤተሰቡላ አቴጂም ትምርትሽን ማቆም አለብሽ ምናምን ብሎ ይነበርና ግን አይ ካንት ላይክ አንድ ላንድ አላማ ስላለኝ አይ ካንት ይሄንን ክላስ ማቆም አልችልም ብዬ ነው የገባሁትና ዛም ሆኜ ይሄ ዋር ሃፕንስ ያድርግ ኦልሬዲ ዲሳይድ አድርጌ ስለሆነ ይርኩት የፈራውን ቢሆን ስትሪንግስ እንዲኖረኝ ራሴን ያላበርኩ ነበር ማለት ነውና ሆነ ያ ሆኖ ሆኖ ላይክ ግራጁዌት አድርጌ ጨረስኩና በግሬድ ዲስቲኒት ሪዛልት አብርሆት የሚባል ኦርጋናይዜሽን አብርሆት ላይብረሪ እዛ እንደ አይቲ ሰፖርት እና እንደ ካታሎግ ስሰራ ነበረ እና it was በጣም very nice experience for me ከዛን እንደወጣው ደግሞ ዩናይትድ ኔሽን ኦፊስ ፎር ፕሮጀክቲንግ ሰርቪስ it's UN organization zaray demo ati support honi sarichallo na bizu experiencesochin explore agyallo malatno and the system administrator database management active directory lay indezay net search lay sarichallo malatno na ahun kaza like internship nebere internship in charishi ahun currently based in the host explore ያረኩኝ ነገሮችን ማለት ነው እና የተለያዩ ኮርሶችንም ወስጃለሁ ኦንላይን ኮርሶች IT course IT certified ones ለሚፈልግ Cisco ማለኝ አባይ ያ go ahead connectionu no መሰለኝ ያ connection አውጥ ተዋታ ተመለሳሽ ግቢ ሳምሪ ኮኔክሽኑ መሰለኝ መሃል ላይ ተቋርጧል ያንቺ ድጋሜ ግቢና ያጓይ ሳምሪ መሃል ላይ ተቋርጦ ነበር ኮኔክሽኑ ነው ሶሪ ኮኔክሽን ኢንተራፕት አርጎ ነው ሶሪ ኦልራይት ሶ ላይክ LinkedIn like I just followed you now I can't reach out to you like because you have a LinkedIn like premium version I don't know I takabiyeshallo oh all right not sila, like a scholarship manam laura felgi nebere master sin memar felg nebere sure na if it is you know any like many area like math computer science line of focus ማድረግ ፈልገው or demo IoT line ማለት ነው አሁን የሆነ ማሃሪሽ ዩኒቨርሲቲ የሚባል ዩኒቨርሲቲ ነበር እዛ ላይ admission አግኝቼ exam አለ እሱን exam ወስዳለሁ November ላይ if it is so succeed ካረገ እሱን እቀጥላለሁ ካልሆነ ግን እናንተ የምታውቁት ካለ እዛ ላይ ለመሞከር ፈልጌ ነው በጣም ደስ ይላል ሳምሪ ደስ ብሎኛል ስለመጣሽ እና በመጀመሪያ ደረጃ በጣም ጎበዝ ነሽ እና ምንም ፍራት አይሰማሽ ያው በጣም ጥሩ አርገሽ ነው የተናገርሽው አሪፍ ስቶሪ ነው ሼር ያረክሽው ያ የኮንፍሊክቱ ጊዜ በጣም ከባድ ትራውማ እንደነበረ እና ኤቭሪባዲ ያ ምንረዳው ነገር አለ እና የተለያየ በተለያየ መንገድ ጓደኞቻችን ይሄ ጓደኞቻችን ቤተሰቦች እንደዚህ
የራሳችን የቅርብ ሰዎችም ስላሉበት እና ያንን ለትውልድ በሚጠቅም መንገድ የሚቀጥለው ትውልድ ነገ ተነገ ወዲያ የዛሬ ዓመት የዛሬ 10 ዓመት 20 ዓመት ዓለም ተቀይሮም ስለሚያነቡት ኮንፍሊክት የተለያየ መልኩን እየቀየረ ስለሚኖር ሌሎቹም በሚያግዝ መልኩ ብትጽፊ አንደኛ አንቺ መጽሐፍሽን አቅም ታዳብር ያለሽ የአንቺን ኤክስፒሪየንስ ለሰው ሼር ታደርግ ያለሽ ከአንቺ ጽናት ሌሎች ይማራሉ እና በርቺ ነው ምለው ጸሐፊው እና ከቅድም እንዳልኩት በሳምንት በዚህ ስኬጁል አድርገሽ የሚታይ ቦታ ሪማይንድ የሚያደርግሽ ማስታወሻ አስቀምጠሽ መኝታ ክፍል ምናምን እንደዚህ ይመከራል። እና ሁለተኛ መሀራሺ ትምህርት ላይ በጣም አሪፍ በዛ መጥተው አሁን በጣም ጥሩ ደረጃ ያሉ ጓደኞች ያሉኝ እኔ የፈለግሽ እሱ ላይ ምናልባት ቢዚ ሊሆኑ ይችላሉ፣ ግን የሚያግዙሽ ሰዎችም ለሜንተር እንደዚህ መፈለግ ይቻላል። በሶስተኛ ደረጃ በተለይ ይህን አሁን ለምሳሌ ከአንኤምፕሎይድ ከሆንሽ ይችን ጊዜ ተጠቀሚ፣ ሰዓቷ የራስሽ ናት ማለት ነው። እና ከኢንተንሽን በጣም ፓሽኔት የሆንሽባቸውን ነገሮች ወደፊት ፑሽ ከማድረግ አኳያ የትምህርት እድሎቹን ብዙ ነው ያሉት፣ በጣም ብዙ ነው ያሉት። ቴክኖሎጂ ለሚማር ሰው ዋናው አለመታከት፣ ተስፋ ለመቁረጥ መሞከር እና በተለይ ደግሞ ብዙ ገንዘብ ማያስወጡ ብዙ ኦፕሽኖች ስላሉ በዛ አድርጎ ለማውጣት ለመሞከር ኮስት ሚኒመም የሆኑትን መሞከር ስላለባችሁ በኢትዮጵያ የስኮለርሽፕ እንትኖች ኦዲዎች አሉ፣ እነሱን ትማረግ እና እዚህ ሴሽን ላይ አቴንድ ማድረግ አሁን ባረግሽው አይነት በጣም ብዙ ሰው ነው ፖቴንሻል ሜንተሮችም አንቺ ጋር ይጫወት ያደርጋሉ እና ይልመድብሽ ነው ምለው ቤት ውስጥ እና ለእኛም ስለምታግዥ አቅም ስላለሽ ያው የኢትዮጵያ አዲስ አበባ ቲም ላይ በደንብ እንድትሳተፍ ይጋብዝሻሉ። ኦልራይት አይ ውድ ላቭ ቱ ጆይን ዘ ቲም። እና የት ነው ያላችሁት? ላይክ የት ነው ያሉት? እዚህ ጋር ለምሳሌ አሸናፊ አለ። አንደኛ ዝም ብለሽ እነሱ ቢሮ ሄደሽ እንኳን ብትገበኝ ኢንስፓይሬሽን ይዘሽ ትመለሻለሽ። አሸናፊ የሄለር ቴክኖሎጂ ባለቤት እዚህ ቤት አለ። ቢያስጎበኝሽ ቢሮውን ብታዩ፣ እዛ ያሉት ወጣቶች ብትተዋወቂ፣ የእኛ ኮንታክት ፖይንት እነ አሸናፊ ስለሆኑ ልጅ አለም አሉ እዚህ ቤት ውስጥ አብይ አለ እንደገና ብዙ ነው ያሉት የኢትዮጵያ ቮሊንቲርስ አሉ። እና አሸሪ ቻውት ብታረጋ ታሪፍ ነው። ያ በርቺ ሳምራዊት ቬሪ ሹር አሪፍ ነገሮች ወደ አንቺ እየመጡ ነው። እና የአንቺ አይነቶችን ወጣቶች ከኋላ እንዳላችሁ ስለምናውቅ ነው እኛም የምንንቀሳቀሰው። ተስፋችን የአንቺ አይነት ሰዎች ናቸው። በርቺ። እሺ ወንድሜ ባባ ይቀጥል። አመሰግናለሁ። እንዴት አመሻል? እንዴት ነው ወንድሜ? ደህና ነህ ወይ? ሀዚ ጎይ? ምን አዲስ ነገር አለ? እግዚአብሔር ይመስገን። ያው እግዚአብሔር ይመስገን። አሜን። ብዙም አዲስ ነገር የለም፣ ግን ያው ዛሬ የተነሳው ነገር በጣም ደስ ስላለኝ አንድ ሁለት ነገሮችን ማንሳት ስለፈለኩ ነው። እሺ፣ ደስ ይለኛል። አንደኛው መጽሐፍ ስለ መጽሐፍ ያነሳው ነገር እውነት በጣም የሆነ ለእኔ የሆነ ልክ የሆነ አስተዳደግ እንዳስታውስ ነው ያደረገኝ። ለምንድን ነው እኔ ያደግኩት ያው ከዚህ በፊትም ተናግሬያለሁ፣ ያው ብዙም ባይሆንም ገጠር ነው ተወልጄ ያደግኩት እና ነገር ግን ተወልጄ ሳድግ በሰባት ዓመቴ ማዘር በሆነ ህመም ምክንያት ታመመችብኝ እና በዘጠኝ ዓመቴ አጣኋት። ከዛ የዛን ዓመት ያው ኦልሞስት ማዘርን በህይወት ሳጣ ያው ምንም አማራጭ ስለነበር ስለሌለ ክላስ ጀመርኩኝ ማለት ነው። ይሄ የምነግራችሁ አሁን ማወራው 1999 ጀምሮ ያለው ማለት ነው። ከዛ በ2000 ነው እኔ ክላስ የጀመርኩት ሙሉ 2000 ማለት ነው። ከዛ እንዳጋጣሚ ሆኖ ፋዘር እና ማዘር በህይወት ተለያይተው ስለሚኖሩ ያው ዛሬ ትንሽ ማንሳትም ስለፈለኩ ነው። አንዳንድ ሰውም ከህይወቴ ይማራል ብዬ ስለማስብ ማዘር እና ፋዘር በህይወት ተለያይተው ስለሚኖሩ የነበረው ፋዘርን እኔ ያወቅኩት መቼ ነው? ማዘርን በህይወት ሳጣ ነው ማለት ነው። ህፃን እያለሁ ማለት ነው። ከዛ ልክ ፋዘር ያው በዘመድ ምናምን ምክንያት ተይዞ ማዘራቸው ከሌለች ማ ከነሱ ጋር አብረፉ ምናምን ተብሎ ቤት መጣ ተመልሶ ማለት ነው። ከዛ ልክ እየተማርኩኝ ያው ስራ እየሰራው ነው ገጠር ምማር ግን መጀመሪያ ላይ አንደኛ ክፍል ሲጀምር ያው ገጠርም ስለሆነ ታውቁታላችሁ፣ ትምህርት አትማርም ቀስ ብለህ ነው የምትገባ ምናምን ያው ብዙ የሚነሱ ምክንያቶች አሉ እና ያን
ምክንያት አርጎ አላስገባኛል ግን ያው ለግነው መማር በጣም ስለምፈል ያው በሳምንት አንድ ቀን ሁለት ቀን ይሄድኩ ምናምን ነገር አንደኛ ክፍል ጨርሶ ከዛ ያው ነፍስ አሸንፋቸው ያው በሐሳብ ማይሆን ሲሆን ተውኝና ወደ ሁለተኛ ክፍል ሲሆን በቃ ሙሉ በሙሉ ተውኝ ከዛ እግዚአብሔርም ሲረዳኝ ያው ከክላስ ያው ደረጃ ያስኩኝ አንደኛ ወጣሁ ከዛ ያለ 2007 ላይ ፋዘርን ደሞ በድጋሚ ይወጣጣው ማለት ነውና ትንሽ እንትኖቹ ይበዙ ነበርና መሰናክሎቹ ያው ልክ ያለ እስከ 12ኛ ክፍል የገጠር ስራ እየሰራው ምናምን ተማርኩኝ ማለት ነውና ይሄን ለማለት የፈለኩት ምንድነው ያው ታሪኩ ሳፊ ነው ግን ይሄንን አሁን እኔ በመጻፍ ጽፈው እውነትም ለካ ብዙ ሰውም ሊማርበት ይችላል ኢቨን እኔ ራሱም የሆነ ምና ህይወቴ ላይ ምን አይነት ቫልዩዎች አዳርገዋል የሚለውን ማርበታለው የሚለውን ስላስተዋወሰኝ ማለት ነውና እውነት በጣም ነው ማመሰግን እግዚአብሔር ይስጥልኝ ማለት ፈልጋለሁ እና ወደ ሌላኛው ስመጣ ደግሞ ቀድም የሆነ ልጅ ገብቶ ስለ ሶሻል ሚዲያ ምናምን ያነሳ ነበርና አንደኛ እሱ በጣም ፍላጎት ካለው ከኔ ጋር አብረን ብንሰራ ለማለት ፈልጋለሁ እና ደግሞ በሁለተኛ ደግሞ ያው እኔ እዚህ ሐዋሳ ዩኒቨርሲቲ አሁን አራተኛ አመት ተማሪ ነኝ ወደ ለማያውቁኝ ማለት ነው ቀጣይ አምስተኛ አመት ሆናለሁ ጨርሳለሁ ማለት ነው ለእግዚአብሔር ፈቃድ እና እየተማርኩኝ ያው ከበፊት ጀምሬ ያው የተለያዩ መሰናክሎች ስለሚበዙብኝ ያው ከቤተሰብ እኔ ብቻ ነኝ ተማሪና ያው እኔ ቤተሰብ ያን ያክል ብዙም አቅም የላቸውም ሲስተር ብቻ ነው የምታግዘኝ ያንን ችግር ለመወጣት ግን ብዙ ነገሮችን ሞክራለሁ እና ያው ፈጣሪም ያግዘኛል እግዚአብሔር ይመስገን እና እዚህ ግቢ እየተማርኩ ከ2012 ጀምሮ ግቢ ስማር ሐዋሳ ዩኒቨርሲቲ ለትምህርት የሚያግዘኝ ለትምህርት ቁሳቁሶች የሚያግዘኝን አስጠናለሁ እዚሁ ሐዋሳ ለቤት ለቤት እየሄድኩ ማለት ነው በአመት ሁለት ቤት ወይ ሶስት ቤት ምናምን ጊዜን እያጣጣ እንትን እያልኩ ከምሽቱ 11 ሰዓት እስከ 2 ሰዓት ጊዜ አስጠናለሁ ማለት ነው። ያን ለትምህርት በቃ ለየትምህርት ቁሳቁሶችን ለማሟላት በጣም ያግዘኛል ማለት ነው። እና ደግሞ ጎን ለጎን ምን አደርጋለሁ ያው ሚስተር ፍቃዱ ጋር ከዚህ በፊትም ኢንዲቪጁዋል አውርተናል። ሶሻል ሚዲያ ላይ የተለያዩ ነገሮችን ሞክራለሁ። ለምሳሌ የራሴ ዩቲዩብ ቻናል አለኝ ከ9 ወር በላይ የሰራሁበት ወደ 1600 ሰብስክራይበር ደርሶልኛል ሞኒታይዝ ሆኗል። በቅርብ አሁን ሰሞኑን በዚህ ሳምንት ላይ ተቀበሉ። ሌላ ደግሞ ዌብሳይት አለ ብሎገር የሚባል ዌብሳይት ያው ይሄ ብዙም እኛ ሀገር ላይ አልተለመደም ግን አንዳንድ ልጆች እየሰሩበት ነው ውጭ ዓለም ላይ በጣም ነው የሚሰራበት ልክ እንደ ዩቲዩብ ማለት ነው እሱ ሞኒታይዝ ሆኖ እግዚአብሔር ይመስገን ግን ይሄንን ካልኩ በኋላ ምናልባት አቅም ያላቸውና እኔን ሰፖርት ማድረግ የሚፈልጉ ሰዎች ካሉ ያግዙኝ የዩቲዩቡንም ብሎገሩንም ለመስራት የተለያዩ ቁሳቁሶች አሉ የሚያስፈልጉኝና እነሱን ለማሟላት አቅም ያላቸው ከኔ ጋር አብረው መስራት የሚፈልጉ ሰዎች ካሉ ምናልባት ሳፖርት ብታደርጉ ለማለት ነው እና በጣም አመሰግናለሁ እግዚአብሔር ይስጥልኝ። ቴንክ ዩ አንድ ሜ እጅግ ደስ ይላል። እኔ አየህ አሁን የመናገርና ያለመናገር ልዩነት ስቶሪ ቴሊንግ መጽሐፍ ላይም ቢሆን በሚዲያም ቢሆን በምናገኘው መድረክ ሁሉ ሰዎች ሲያውቁን ሪሊ እኛን እንዲያውቁን ማለት እኔ አሁን እስካሁን አላውቅህም ነበር አየህ ጋ አሁን ማወቅ ማለት ምንድን ነው? ተማሪ መሆንን አውቃለሁ በጣም ታታሪ እንደሆን ካውቃለሁ ግን ወላጆች በህይወት እንደሌሉ አላውቅም ገባ እና ስለ ስቶሪው ደግሞ ብትናገር ምን ያህል ሰው ካንተ እንደሚማር አስበው ገባ በጣም ብዙ ወጣት አለ የተለያየ ድጋፍ እየተደረገለት እናትና አባት ስለነሱ እየተጨነቁ ዙብር እየተላከለት ምናምን ስቲል ትንሿን የትምህርት ጥረት ግን ማድረግ የሚቸግረዋል ራስን አግዘህ ምን ብለህ ሌሎቹን አስጠንተህ ራስን ትምህርት ማኔጅ አድርገህ እንደገና ቴክኖሎጂ ላይ ሰርተህ ገቢ ማግኘት መጀመር ኦር ዋትኤቨር ይሄ በጣም ትልቅ ሰክሰስ ነው ማለት ነው። እና ይሄን ጥረት ነው የኢትዮጵያ ወጣት መስማት ያለበት እንዲህ አይነት ታታሪነትን። ለምሳሌ በኮቪድ ታይም ሄጄ ትምህርት እንትናረኩ ያለችው የሳምሪን ታሪክ ታይም በዛ ሁሉ ጦርነት ውስጥ ማለፉ ምኑ ምኑ እና ይሄ እናንተ ሼር የምታረጉት ስቶሪ It's a very big story. እሺ ትንሽ እንዳይመስለኝ ሌሎቹ the way of presentation ነው አውቃለሁ አንዳንዱ just ትንሿን ነገር በደንብ አድርገው ለምሳሌ አንድ ሰው አለ ስለ
እኔ መጻፍ ላይ ታነቡታላችሁ ስለ ድመት የጻፈ ሰዋል እና ስትሬት ካት ኔምድ ቦብ ነው የሚለውና ያንን መጻፍ አንብቤ እኔ መጀመሪያ መጻፉን ሳየው እየሳቅኩ ነው ያነሳሁት ስራት ይፈታ ሰው ስራት ይፈታ ምናምን ይያልኩ ማለት ነው ጃጅ ያረኩት የጻፈውን ሰውዬ ቢፎር አይ ሪድ ኮፒኩን ብቻ አንብቤው ማለት ስት ገባ ብዬ ሳነበውት መጻፉ ስለ ድመት ተጻፈ እንጂ ነው ተባው ዘካ ስለ ድመቱ አይደለም ሰውዬ የጻፈው የራሱን ታሪክ ነው የጻፈው ከባድ ሱስ ያለበት ሰው በጣም ተስፋ መቁረጥ ውስጥ የነበረ ሰው ነው በዛ ድመት ምክንያት ተመልሶ ራሱ ተስፋ አግኝቶ እና መጻፍ ጽፎ በጣም አለ የሚባል የሚነበብ መጻፍ ደረጃ መድረስ የቻለውና ሳይው ስለይክ እንዳልኩ የሰው ኦፍ ፕሬዘንቴሽን እሺ እንጂ ማይነር ዲቴይልስ ትንንሽ የሚመስሉ ነገር ግን ሰው የሚማርባቸው ያ ሰው መጻፉን ሲጽፍ ያን መጻፍ ያነበበ ሰው በጣም ኢንስፓየርድ ነው የሚሆን የነበረበት ቦታ ምን ያህል ተስፋ ቆርጦ እንደነበረ ከባድ ሱስ ውስጥ ነው ያለው እና ሱሱን ደግሞ በተለ ለመተው ሱስ እንግዲህ አደገኛ ሱሶች ስላሉ ማለት እኛ ሀገር አሁን የምናያቸው አይነት አይነው ከባድ ሱስ አለ ግን አብዛኛውን ጊዜ እኛ ሀገር ማውቆ የባሰ ምን ይለው አይነት ሌላው ዓለም አይነት ያለ ሱስ ብዙ አይመስልም እና ሌሎች እንደዚህ በመርፌ በደም ስራቸው ላይ የሚያደርጓቸው የሱስ አይነቶች አሉና ከባድ እና በከንትኑን ድራጎን ሲወስድና ሳይወስድ ሲቀር ሰው ኮምፕሊትሊ ሶስት አራት አይነት ባህሪ ያርጎ ቢኖር ሰው ያለውና ያንተ ስቶሪ በጣም ፓወርፉል ማለት ፓወርፉል የሆነ ነገር ነው ነገርከን ግን you are the one to tell አንተ ካልነገርክ ማንም አያውቅ እንደማንኛውም ሰው ነው ማለት ነው the way I was like አሁን የነገርከኝ አይነት ባባይን አለበት እኔ ማውቀኝ ነበረው ማለት ስለዚህ go ahead ጀምራሃል አይከብድም ላንታውን ብሎገር አለ ዌብሳይት አለ ዘን right this thing ለሰዎች በሚጠቅም let's people know who you are ግን ሲያውቁ ደግሞ you know በጣም ያሸነፈ እንዳለ ሰው ነው ሊያውቁ የሚገባው ማለት ምክንያቱም ያሸነፍክ ነው ተባ ይሄን ነው እኔ ለልም ፈልገው እርግጠኛ ነኝ ቤት ውስጥ ይሄንን ስቶሪ የሰሙ ሰዎች ተመሳሳይ እንትን ነው የሚሉት ሪፍሌክሽን ነው የሚሉት you are a winner ያሸነፍክ መጣ እግዚአብሔር አብሮህ አለ ተባ ና keep going i think እንደደግም አንተ ጋር ይቻውት ያረጋል እኔ ከወርሳዋ ሰላይ ይሰሙ ነገሮች ኦሬዲ ጀምረናል እኔም በሚችለው ሁሉ አግዛሃለሁ አ በከጎንህ ነኝ ያለነው በርታ ለለ ይፈልጋል አመሰግናለሁ በጣም እሺ በለስቲ ቀጥል ሶሪ ፔጁ ያስቸገረኝ ያለው የሊንክድኢን ፔጅ ትንሽ ያስቸገረኝ ያለውና ከ ናልባት የሚወጣባችሁ ከሆነ እንዳትሉ በለስቲ ትከተላለ ይስማህ የሊንክድኢን ገጹ ያስቸገረኝ ያለው ነገር በልስቲ አትንኩት ያንተ እድል ነው ከፈተው እንትኑና ያንተ ተራ ነው ኦኬ በልስቲ አልቻለ መነጋገሪያው አንተ ከፍታታለህ እሺ ድምጽ መነጋገሪያው ኦኬ በልስቲ እየሰማው አይደለም መነጋገሪያ አሁን ውስጥ ገብታል ግን ሚውት ሆኖ ነው ያለው ያንተ እንግዲህ ዘግይታችሁ ለገባችሁት የዛሬ አው ባይ ከፍተው ቤት ለምቦሳ ብያለሁ ያ ያ ዌልካም ቤቱ ማን ለምቦሳ አድርጎ እኮ በሬው ነው ይሄው በሬው እኮ አድርጎ ዲአርሶ ስንዴ የበላ እንዳቦ የበላ የሚመጣው ኦፍ ኮርስ በሚገርም ሁኔታ ዛሬ ነው ጆይን ያደረገው ዛሬ ገና ይገባው ለዛ ነው አው እንዴት ናችሁ እንደምን ናችሁ ሁላችሁ እግዚአብሔር ይመስገን እንዴት ነው እንደምን ሰይከብስፋ በመጀመሪያ አይ ቲንክ ዶክተር ፍቃዱ ጅግበ ከልብ አመሰግናለሁ ይገርመው አሁን ያያየሁት ነበር የቀደሙ ተናጋሪዎች እየተናገሩ ድርጅቱ የቆየ መሰለኝ ግን እኔ አይ ዶንት ኖ ሊንክድኢን ላይ አክቲቭ ነበርኩና አሁን ያገኘኋችሁ አምስተኛ አመታችንን ይዘናል እኔም ያ ዶክተር አይደለሁ እና የተማርኩ ነው ያለሁት ቀድመ ከሰጠኝ በክብር ተቀብያል Thank you አምስት አመት እስኪሆነው አለማግኘቴ በጣም ገርሞኝ ነውና
ከልብ አመሰግናለሁ በእውነቱ በተለይ ኢትዮጵያን እንደ ባህል ሆኖ አብሮን ያደገ አብሮን ያረጀ አመለካከት አለና ራስን ብቻ ይዞ የመሮጥ የሆነ ሰክሰስ ላይ ሲደረስ ወደታች ያዩ መሳለቅ እንጂ ሰዎችን ወደ ተራራው የመጎተት ልምዱ ብዙ የለንም እውነት ለመናገርና በዚህ ደረጃ ሰዎችን ለማገዝ መምጣታችሁ ከልብ የሚያስመሰግናችሁ ነው። እኔ መጻፍ ጽሁፍ የመጻፍ ልምዱ የለኝም ያለ ሰዓት እሱን ማውራትም ስላልፈለኩ ነው ሐሳቡ አለኝ እስካሁን ልምዱ የለኝም እና የተነገሩ ቀድሞ ይነገሩ የነበሩ ሐሳቦች የበለጠ ወደዛ እንዳስብ እንዳማጠር አድርገውኛል ከልብ አመሰግናለሁ። ይህም ብዬ መጀመሪያ ያው ራሴን ለማስተዋወቅ ያክል በልስታችን ክትባላለሁ የምሰራው እንጅባራ ዩኒቨርሲቲ ነው አስተማሪ ነኝ። እዚህ ለመድረስ ብዙ ታወረዶችን አልፌያለሁ የቀደሙ ተናጋሪዎችም ይናገሩ እንደነበረው አንተም እንዳለፍክበት ኦልሞስት ብዙ ኢትዮጵያውያን ሁላችንም ተመሳሳይ ላይፍስታይል ነው ያለፍነው ብዬ አስባለሁ። ተወሰነ ከተማ ቀመስ ሻይና ዳቦል ሰው ያደጉትን ሳይጨምር ማለት ነውና በተለይ ፍላገር ያደግን ልጆች ትምህርት ሂደታችን ላይፍስታይላችን በሙሉ እጅግ በጣም ውስብስብና ችግር የተሞላበት ወይም በፈተና የታጀበ ነውና ስለዛ ስለ ችግሩ ማውራት አልፈልግም። ምናልባት የኔ ኤክስፒሪየንስ ካስተማረ ሁለተኛ ዲግሪ የተማርኩበት መንገድ የመጀመሪያ ዲግሪን በኋላ ያለውን ነገር ለማንሳት ወዳለሁ። የመጀመሪያ ዲግሪ እንደብሮ ማርቆስ ጨርሼ ሐዋሳ ዙሪያ ሲዳማ ዞን ቡርሳ ወረዳ የሚባል ቦታ ላይ የሃይ ስኩል መምህር ሆኜ ነው የተቀጠርኩትና 2006 ላይ 2006 እና 2007 ሁለት አመት አስተማርኩኝና በሁለት አመት ቆይታዬ እጅግ በጣም ካደኩበት ማህበረሰብ የተለየ ባህል የተለየ ካልቸር የተለየ ቋንቋ የተለየ እምነት ነው የነበረውና ብዙ ነገር ተመረየበት መጥቻለሁ። ነገር ግን ያን ያክል ጊዜ ተማርኩት እንደ አይነት ህይወት ለመኖር ነው ወይስ ጥያቄ ራሴ ጋር ተፈጥሮብኝ ነበር ይፈጥር ነበር በውስጤ ይጠይቅ ነበር። ቀድሞ ደግሞ ልክ ዲግሪን የመጀመሪያ ዲግሪን እንደጨረስኩኝ ሁለተኛ ዲግሪ መማር እንዳለብኝ ሆፕ አደርግ ነበር አቅሙ የለኝም ያው ብዙ ችግሮች አሉ። ከዛ በኋላ ምንድነው ያደረኩት በተቻለ መጠን በቆይታዬ ለተማሪዎቹ ለተቋሙ ጥሩ ነገር ለመስራት ጥረት አደርግ ነበር። ያው የመጀመሪያ ተቀጣሪም ስትሆን በጣም ኢነርጄቲክ ነው የምትሆነው በስራዎችን ለመስራት ያው ብዙዎቻችን የመጀመሪያ ስራ ስንጀምር ያለፍንበትን ህይወት አልፍ ያለውና እዛ ሃይ ስኩል ላይ ግማሽ ቀን ነው የምታስተምረው ሃይ ስኩል መምህር ስትሆን ገጠር ላይ ብዙ አይደለም ያለው የጊዜ አጠቃቀም እና ሻይ ቤት ምናምን ነው ክፍለ ሀገር ወረዳ ላይ የሚዋለው ምናምን። እኔ ግን ያን ህይወት ማለፍ አልፈለኩም። ስፖርት ሜዳ አሳልፋለሁ ግማሽ ቀን ያሉትን ሞጁል በማዘጋጀት የተለያዩ የአመተ ምህረት የሲኤልሲ ኤግዛሞችን በቻፕተር እየከፋፈልኩ አዘጋጅ ነበርና 2007 ላይ የኛ አፕላይድ ሳይንስ ስለነበረ የተመረቅነው 2006 እና 2007 ሳመር ላይ ሐዋሳ ዩኒቨርሲቲ ፔዳጎጂ እንድንማር እንመደባለን። አክቹአሊ የተመደብኩትም ትምህርት ሚኒስተር ባይ ዲፎልት ዘሎኝ ቀጥታ አዲስ አበባ ሄጄ ራሴ ነኝ ሐዋሳ ዩኒቨርሲቲ እንድመደብ አዲስ አበባ መደቡኝ ስለ አዲስ አበባን መደብም አሉኝ። ከዛ ሐዋሳ አዲስ አበባ ካልመደባቸው ሐዋሳ መደቡኝ አልኩኝ። እንዳጋጣሚ ሆኖ እግዚአብሔር ፈቃድ ሆኖ ሐዋሳ መደቡኝ። ከመደቡኝ በኋላ 2007 መጨረሻ ሳመር ላይ ያለ ሐዋሳ ዩኒቨርሲቲ ማስተርስ ፕሮግራም 2008 ሬጉላር የሚማሩ ብሎ ማስታወቂያ ያወጣል። ወይኑት ለምን አልሞክረውም ዘንዶስኪ ፈተና ሲስተሙ ልይና 2009 ላይ በግሌ ሳንቲም ሰብሰብ አድርጌ እሞክራለሁ ምናምን የሚል ሐሳብ መጣልኝና በዛ ፕላን አድርጌ ተፈተንኩ። ስፈተን ከማንም የተለየ አቅም ኖሮኝ አይደለም እግዚአብሔር በሚያውቀው ከፍተኛ ውጤት አመጣ። 2008 ላይ 2007 ለ2008 ሰመር ላይ ያገኘሁትን ከፍተኛ ውጤት 2009 ላላገኘው ይችላል ተስፋም ልቆርጥ ይችላል ዲስከሬጅ ትሆናለህና ለምንድን ነው ካለፍኩ በኋላ ትምህርት ጽፈት ቤቱን ማልጠየቅ ብዬ ቀጥታ እንሰራበትን ወረዳ የዩኒቨርሲቲውን ስኮላርሺፕ
ደብዳቤ ዌብሳይት ላይ አወረድኩና ፕሪንት አድርጌ ቀጥታ ነው የሄድኩት። ሄድኩና ትምህርት ፈት ቤት ለመንኳቸው ተጠይቃቸው ያው ካቢኔ ማኔጅመንት መወሰን አለበት ምናምን የሚል ምላሽ ሰጡኝ። ተወሰነ ቀን አጉላሉ። ከዛ አከራይን ሁሉ ይዤ ሄድኩና እንድታናገርልኝ አደረጉ። ያው ካልቸራሊ ልዩነት አለ፣ ቋንቋ ልዩነት አለ ምናምን። ትንሽ ደግሞ ሀገራዊ ፈተናው የሚጀምርበት ወቅት ስለነበረ 2008 ወደ ደቡብ ክፍል ብዙ የተበረዘ ባይሆንም በሰዓቱ ይሄ ይዣት ሄድኩና አቶ ዘውዴ ይባላል። የሚገርመው አቶ ዘውዴ ይሄ ልጅ እኮ አከራይ ነች። እንግዲህ የተናገረችውን ነው የምገልጽላችሁ። ባህል ሳይገድበው ቋንቋ ሳይገድበው የሞተን ቀብሮ የወለደን ጠይቆ ለልጆቻችን ሞዴል መምህር የምትሉት ነው። በተወሰነ መጠን እጥርላቸው ነበር። እዛ ያለው የስራ ካልቸር ትንሽ ላላ ያለ ስለነበረ የተወሰነ አትሞስፌሩን ለመቀየር ጥረትና አድርጌ ነበር። እውነት ለመናገር ለምንድን ነው ልጅ ደግ እንጂ አትደግ አይባልም? ይሄ ልጅ ልጄ ነው ባልወልደውም ብላ ሴትዮዋ ተናገረች። አከራይ ነበረች እና በቃ ችግር የለውም አትድከሚ፣ እንወስንለታለን አለ። እሷ በሄደች በሶስተኛ ቀኑ ወሰኑልኝ፣ ፈረሙልኝ። ቀጥታ ሲፈርሙልኝ አሁን አንተን ስንልክ በአንተ ቦታ ሌላ መምህር እንቀጥራለን፣ ወረዳው በጀት የለውም፣ ስለዚህ ደሞዝ ለቀህ ስኮላርሽፕ ደብዳቤውን እንፈርምልህ አሉኝ። በቃ ምንም ያለምንም ማመንታት እሺ ነው ያልኳቸው። ፈረምኩላቸው፣ ስኮላርሽፕ ደብዳቤው ላይ ፈረሙልኝ። ምንም አይነት ወጪ ላልጠይቅ፣ ለሪሰርች፣ ለላፕቶፕ፣ ለምን ምንም ወጪ ላልጠይቅ አስፈረሙኝ። እሺ አልኩኝ፣ ሄድኩኝ። እኔ ከትምህርት ነፃ ተወያዩና ያለምንም ማመንታት ወዲያው ፈረሙልኝ። ክሊራንስ እንዳዞር ተፈቀደ። ክሊራንስ ጨረስኩና ሄድኩ ማለት ነው ወደ ሐዋሳ ፋይሌን ይዤ። ይዤ ከሄድኩ በኋላ ሐዋሳ አካባቢ ኤጀንቶች አሉ ከተማም ስለሆነ እነሱን ማፈላለግ ጀመርኩ። የሆነ ጥቆማም ተሰጥቶኝ ነበረና እሱ ጋር ከሄድኩ በኋላ እዛው ሐዋሳ ዙሪያ ያው ሐዋሳ ስለተማራችሁ ነፍቄ ቱላ ክፍለ ከተማ ላይ ኤሌመንታሪ ትምህርት ቤት ተገኘልኝ። እዛ ገባሁ። ከዛ እዛ እያስተማርኩ ማስተርሴን እንደ አጋጣሚ ባዮሎጂ ማይክሮባዮሎጂ ነው ያጠናሁት። የላብ ስራ ነበረው፣ ክላስ ክትትል ይፈልጋል። 2 ዓመት ሳክሪፋይ አድርጌ ጨረስኩ ማለት ነው። እና ከአንደኝ ክላስ እንደጨረስኩኝ ሁለተኛው ዓመት ላይ ላብ ስራ እንዳለኝ ያጻፍኩና ፍቃድ እንዲሰጠኝ ተደረግኩ፣ የተወሰነ ላብ እስከምንጨርስ ከዛ በኋላ ላቡን ከጨረስኩ በኋላ የመንግስት ትምህርት ቤት እንሰራለሁ። ሐዋሳ ቅዱስ ገብርኤል ገዳም ትምህርት ቤት እንደ አጋጣሚ ተወዳደርኩ እና አለፍኩኝ። ከዛ ጎን ለጎን አሁን ወንድሞቼ ይሉት እንደነበረው ልጆቹን እያስጠናሁ የተለያዩ ተማሪዎችን እያስጠናሁኝ ስራዬን ጨረስኩ ማለት ነው። ከዛ ሐዋሳ እንጅባራ ዩኒቨርሲቲ ጆይን አደረግኩ 2018 ላይ በፈረንጆቹ ማለት ነው። እና እንደዚህ አይነት ሁኔታ ነው እዚህ የደረስኩት። ከዛ በኋላ ምናልባት ፍቄ ማወራችሁ ከዚህ አሁን ወጣቱ እኔ ብዙ የቀደምኩ ባች አይደለሁም፣ የዚህ ጀኔሬሽን አካል ነኝ። ስንፍና ይታያል፣ በትንሽ ነገር መርካት ይታያል። የሆነ ነገር አገኘን ብለን የምንኩራራበትና የምንረካበት ሁኔታ መኖር የለበትም በሚል ነው ይህን ማወራችሁ። ከዛ በኋላ ባለቤቴም እንደ አጋጣሚ እንጅባራ ዩኒቨርሲቲ ነው የምትሰራ፣ እኔም ወደዚህ መጣሁ፣ ጆይን አደረግኳቸው። ዜን ከ2 ዓመት ሰርቪስ በኋላ ሪሰርቹን የተወሰነ ሪሰርች ላይ ኮሚኒቲ ሰርቪስ ላይ እንጌጅ አደርጋለሁ አክቲቭሊ። ምንም በዩኒቨርሲቲ ደረጃ የሚወጡ ማስታወቂያዎች አያልፉኝ፣ እሞክራለሁኝ። ከተሳካ ይሳካል፣ ካልሆነ ፌል ያደርጋል። ምንም እንትን አይገጥመኝም እና ስኮላርሽፕ አክቲቭሊ በጣም ሞክር ነበር፣ እሞላለሁ። ባለፈው ዓመት
ብዙ ቦታዎች አውሮፓ ሀገሮች የሞላው ነበር ግን የአውሮፓ ሀገሮች ምንድነው የኛ ሀገር ሪሰርች ኤክስፒሪየንስ እንደምታውቁት በተለይ ባዮሎጂካል ሳይንስ ላይ ሞለኪላር ሌቭል ያንድም ሞለኪላር ሌቭል ላይ የተሰሩ ሪሰርቾችን ይፈልጋሉ እኛ ሀገር ደግሞ ሰርቬ ታይፕ ነው ኢቭን ማስተርስ ኢቭን ፒኤችዲ ሰርቬ ታይፕ ሰርተው የሚመረቁ አሉ እንደምታውቁትና ያ ኤክስፒሪየንስ ለሌለኝ አውሮፓ ሀገር ላገኝ አልቻልኩም አይኤልቲኤስ ኤግዛም ሪዛልት የለኝምና ቻይና ላይ ሞክሬ እንዳጋጣሚ ሱፐርቫይዘር አግኝቼ ኢንተርቪው ማለፌ ኢቨን ዩኒቨርሲቲ ደረጃ ላይ ሾርት ሊስት አድርገው 20 አፕሊካንት ቤጂንግ አንድ አግሪካልቸራል ዩኒቨርሲቲ ጋር አግኝቼ ዘን ሲኤስሲ ዲሲሽን እየጠበቅን ነበረ እንዳጋጣሚ ሲኤስሲ ዲሲሽን ከ20ዎቻችን ወደ 9 ኢትዮጵያውያን 9 ፓኪስታን 2 ማይናማር አፕሊካንት ነበር ሾርት ሊስት ላይ የገባ ነው የሌላ ሀገሮችን አላወቅኩም ኢትዮጵያን 3 አፕሊካንቶች ተቀነሰን ማለት ነውና በጣም ተስፋ አድርጌ ፕሮፌሰሩም ተስፋ ይሰጠኝ ስለነበረ ኤዱኬሽናል ኦፊስ ኢንተርናሽናል ኤዱኬሽን ኦፊስ ኮርዲኔተሯም በደንብ ኮሚኒኬት አድርገኝ ነበርና ፌል ሲያደርግ ትንሽ ዲሳፖይንትድ ሆንኩኝ ግን አሁን ያው ሪሰስቴት እያደረኩ ነው ከዛ ሙድ እየወጣ አሁንም አፕላይ ለማድረግ ራሴን ዝግጁ እያደረኩ ነው በዚህ ደረጃ ነው ያለሁት እና ስኮላርሺፕ በጣም ፈልጋለሁ ስኮላርሺፑን ፈልገው ፋይናንሻል ኢሹን ብቻ ኮንሲደር ማድረግ አይደለም በተለይ እኛ ሀገር የትምህርት ስርዓት ቀደም ስትሉት በነበረው ልክ ነው ምንም አይደለም PhD እዚህ ማስተርስን PhD እዚህ ስንሰራ ቴክኖሎጂ ጋር እንላመድም ሞለኪላር ሌቭል ሪሰርች ኤክስፒሪየንስ አይኖረንም እና ኢንተርናሽናል ኮምፒት ለማድረግ ብዙ በዛ ደረጃ ስላልሆነ ወደዛ ሄዶ መማርም በጣም እፈልጋለሁ እና በዛ ደረጃ ምናልባትም እዚህ ያላችሁ አድማጮች ካላችሁ እንድታግዙኝ አንዳንድ ስኮላርሺፕ ታይፖች ፕሮፌሰር አፈላልጎ በማግኘት ፕሮፌሰር አክሴፕት ካደረገ ስኮላርሺፑን ዊን የማድረግ እንትኖች አሉና በዛ ደረጃ እንደዚህ ስኮላርሺፕ ታይፖች የምታገኙ ካላችሁ በምትሰሩበት በምትማሩበት ብዙ ኢትዮጵያን አለ ፖስት ዶክ የሚሰሩ ስንጽፍላቸው ኮሙኒኬት የማያደርጉን አሉና እንደው በዛ ደረጃ እንድታግዙኝ ነው መጠየቅ የምፈልገው አመሰግናለሁ እንግዲህ thank you እኔ ነው ማለት በጣም ደስ ይላል ያው አሪፍ ስቶሪ ነው ነገርከንና ያው እንደ መጻፍ ነው ያነበብ እየሰማ ነው የነበረውና ይሄ ነው መጻፍ ነው ነው ነገራችን ላይ ለ you already like read the book ማለት መጻፉን አነበብከለ ይሄ ነው enrich ተነርጎ በጣም ዲቴይል ሄደን እናቀርበውና በጣም ነው ደስ የሚለው ከ ያ ሐዋሳ አካባቢ ያው እኔ መጻፍ ስለሆነ የተማርኩት አውቀዋለሁ አንተ አሁን ያለበት ዩኒቨርሲቲ እጅግ የሚባል ጥሩ ጓደኛ አለኝ እና ምናልባት ብታገኘው ከሆነ ባትጠላሁን ይህ ማይ ቤስት እና በደንብ ሰላም በልልኝ እና ጸግሽ ከደብረ ማርቆስ ዩኒቨርሲቲ አሁን እዚህኛ ጋር መጥቶ ለፒኤችዲ ስለ እጅግ ሁሉ እያወራ እና አሁን ነበረ ስለ ጓደኞቻችን እና ለእመነኝ በጣም ብዙ ሰው አለ በጣም ብዙ ሰዎች አሉ ኦፍኮርስ ንቃት ይጎልናል ለወጣቱ የሚገባውን ያህል ለመሰለ ሰብሰብ ብለን ስለማናደርግ ነው ሲስተም ስለሌለን በስርዓት ስለማንሰራ በግለሰብ ደረጃ ማአት ኢሜይል ነው የሚመጣው ብዙ አይነት ጥያቄ ይመጣብን ግን እንደዚህ በግሩፕ ለምሳሌ እኔ ዛሬ ሴሽን ሊድ እያረኩ ነው ነገ ደግሞ አንድ ሌላ ፖስት ዶክ ተማሪ መጥቶ ሊድ ቢያረግ ምናምን እንደዛ እያደረግን ብዙ ወጣት ጋር መድረስ ይቻላል እና አንደኛ ዶን ጊቭ አፕ አንተ ኦልሬዲ ማአት ነገሮችን በራስህ ጥረት አልፋቸዋል እቺ ደግሞ ከአሁን በኋላ ያለችው አንደኛ የኢትዮጵያ ዩኒቨርሲቲ ውስጥ በመምህርነት የሙያ ላይ ያለ ሰው መማር ኦልሞስት ሴኩርድ ነው መማር ኦልሞስት እጅህ ላይ አለ ትደርስበታለህ እና በጣም ልታፈጥ ነውም ስለምትችል አንደኛ እኔ የምጋብዝህ እዚህ ፎረም ላይ በደንብ አክቲቭ እንድትሆን ይቻላል እና ብዙ እድሎች ስላሉ ማለት አሁን ዛሬ እዚህ ስትናገር በጣም ብዙ ሰው እየሰማህን ያለው ከነኚህ ውስጥ ቢያንስ 5% ሰው አንተን ጋይድ ማድረግ የሚችል ኦር ልምድ ሊሰጡ የሚችሉ ነው ማለት ተመሳሳይ እንደዚህ ስትል you'd get your best mentor ማለት እና ይሄን ብቻ ነው ብለህ so inspiring እና በጣም ደስ ይላል አንዳንዴ እንዲህ ማዳመጥ እኔ አንዳንዴ ቀን አለው ሰዎች ሲያዳምጡ ለመናገር ለሲሰሩ አሚን ሲናገሩ ለማዳመጥ ማለት ነው ብዙ ጊዜ ሴሽን ሊድ ስለማድረግ እኔ ነኝ አብዛኛው ሰዓት ተናግሬ ቦታውና
የራሴ ምንም ነው እና ያንተ አይነት ስቶሪ መምጣቱ እጅግ ደስ ይላል እና ደስ ብሎኛል። ዛሬ አንደኛ አወቁ የዛሬ ስኬጁል አውት ኦፍ እንትን ቅዳሜ ቅዳሜ ነው ያለን። አሁን አዲስ ዓመት ላይ እየተጠጋን ስላለን መጽሐፉ ላንች ሊደረግ ስለሆነ ሰዎች በደንብ አላማው እንዲገባቸው እና ከሁሉ በላይ ደግሞ የራሳቸውን እንዲጽፉ ከኔ ልምድ እንዲወስዱ። አብዛኛው የሚጻፍ ታሪክ አለው ኢትዮጵያ ሕዝብ ማዕት ታሪክ ነው እና የሬዚሊየንስ በተለይ ይሄ ችግርን የመቋቋም ማለት ምክንያቱም በየአቅጣጫው ማዕት ችግር ነው የሚገጥመን በተለያየ መንገድ ከተማ ያደጉትም ቢሆን እና ይህ ሁሉ ችግርን የተቋቁሞ የመሄድ እንትናችን ዊ ኒድ ቱ ቴል አወር ስቶሪ ማለት ታሪካችንን መንገር አለ። በጣም ሀምብል ሆነን ኦነስት ሆነን ኮርስ ትንሽ ታክቲካል መሆን ይፈልጋል አንዳንዴ በተለይ ባዮግራፊ የግል ታሪክ ሲጻፍ ትንሽ ቻሌንጂንግ ነገሩ ምንድን ነው የሰዎች ስም መነካካት ይፈልጋል ጉዳዩ እና በትንሽ የምታደርገውን ነገር ፖዚቲቭሊ የሚያይ ሰው በዙሪያ መኖር ማለት ነው እና ለትሰይ ያኔ እንትን የፈረመልህን ሰው ታመሰግነዋለህ። ኢንዋን ዌይ ኦር አናዘር ግን ስሙን ሜንሽን በምታደርግ ፕሮፊል ላይ እና ከመቻ እየቆርቻለ ቦታ ልቀይር ነው አንዴ እና ሌላ ሰው አለ እድል የሚፈልግ መናገር የሚፈልግ ሰው ቅዳሜ ቅዳሜ ፍቄ ስንት ሰዓት ነው የሚጀምረው? ሄሎ ሄሎ ቅዳሜ በኢትዮጵያ ሰዓት 12 ሰዓት ላይ ሄሎ ሄሎ በልስቲ ነኝ በኢትዮጵያ ሰዓት 12 ሰዓት ታንክ ዩ ታንክ ዩ ታንክ ዩ 12 ሰዓት ላይ ጀምረን ቅዳሜ 12 ሰዓት ጀምረን እንጨርሰው አይክ የምሽት 3 4 ሰዓት ድረስ እንቆያለን 12 ሰዓት ከጀመረን ማለት ነው። ቦታ እየቀየርኩ ነበረ። እስቲ አንድ ሰው አለ ሌላ ይገባ ሀሳብ። ሄይ ሰላም ቴድ እንዴት ነህ? ሁሉ ሰላም ዋሄድ ያዳምጡሃል። እኔ ወጣ ብዬ ልመጣ ነው። ይሰሙሃል ሊንክዲን ላይ ያሉትም ቀጥል። ስለማሃሮሽ ያክል ዘጠቅሽ ነበረ ሞክሬ ስለማቅረብ ነገራት ከሁለት ዓመት ከሶስት ዓመት በፊት ብዙ ሰው ወደ ማራሺ ሄዶ ነበር እና ማራሺ በጣም አሪፍ ብዙ ድሎች አሉት። ኢቨን ሎን ነው እንትናቸው እና የፈርስት ፔመንት ራሱ ኔጎሽት አድርገን ምናምን ማስቀነስ ትችላለን። ግን አሁን ባለ ሁኔታ ፕሮሰስ ለመጀመር ፈልጌ እኔ ራሱ እነሱ ሊሚልስ አድርጋቸዋል። ምንድን ነው ከኢትዮጵያ የማራሺ ሰክሰስ ሬት በጣም ቪዛ ማግኘት እድል በጣም ነው ስለሆነ ባትሞክረው ይሻላል ብለው የጻፉ ከሌላ ሀገር ትሞክረው ነው የሚሻለው ሚሆን ኢትዮጵያ ካንትሪ ላይ ስኮላር አግኝቶ ሄደ ሰው እዛ ተምሮ ሲጨርስ ከዛ በኋላ ማራሺ እዛ ሲሆን ሞር ሰክሰስ እያገኙ ስላልሆነ ታሊክ ከኢትዮጵያ በጣም ማህራሺ እንትን አይደለም ነው ያልከው? ፖዚቲቭ አይደለም ነው ሀሳብ? ለኢትዮጵያውያን ሳይሆን ከኢትዮጵያ ለሚገን ኤምባሲ ገብ በትምህርት ቢሆን በምንም አውሮፓ ገብተህ ከዛ ብትሞክር ግን ሞር ሰክሰስ ሬት ይጨምራል ያሉ ላይ የሚመልሱ ማለት ነው። ለአንተ ማህራሺ ሞክረህ ነበረ እና እሺ ለእኔ የሚጨርስ ኩ ያ ኮምፒውተር ሳይንስ ነው። አዎ እና ኢዚ ነው ማድረግ እሱ ጋር ሪኳርመንታቸው ብዙ የተወሳሰበ ነገር የለም። የአልቴስ ምናምን ፕሮፊሸንሲ አይፈልጉም እና ኦንሊ ቲንግ ኤግዛማቸውን ማለፍ ብቻ ነው የሚጠበቅብህ። ኤግዛማቸውን ፕሮግራም ኤግዛማቸውን ካለ ቀጥታ ይቀበለዋል። አዲስ አበባ ነው አይደል? ከዚህ ፊት የነበረው አዲስ አበባ ነው የሚያሰለጥኑት?
አዋ በጣም አሰልጥነው ስራ ሰጥተው ነው ከዛ የምትመጣው ከኢትዮጵያ። ጓደኛዬ እንደዛ ነው የመጣው። የተወሰነች ትሬኒንግ ነገር ወስድና ከዛ ለኤግዛም አሀ ፕሮግራም እሺ። ከዛ ኤምባሲ ቪዛ ነው የማያገኙት? ያ አሀ ኦኬ ኦኬ ያ ሳምሪ ይሰማሻል? አይ ቲንክ ላንቺ ነው መሰለኝ ድምፁ ይሰማሻል? አዎ ይሰማል ይሰማል። ያ ግን እንትን ነው ኤግዛም ሴንተሮች አሉ እዚህ እና መጀመሪያ ኤሲቲ እና አክስ ኮሌጅ ጥያቄ ነው እንትኑ ኮዲንግ ነው ኤግዛሙ። እሱን ካለፍን በኋላ ነው ቪዛ ፕሮሰሲንጉ፣ ግን በጣም ከባድ ነው ምናምን ሲባል ሰምቻለሁ። እሱ ላይ ማወቅ ፈልጌ ነው። ሰልፍ ስፖንሰር ነው የቪዛው ላይ እምቢ የሚባልበት ምክንያት አይደል? ሰልፍ ስፖንሰር ስለሆነ ሰልፍ ስፖንሰር ድን አንደኛ እና ሎን ነው የሚሰጡት አክቹዋሊ ማለት ነው። እና አዎ በጣም እዚህ ያደረገው ነገር ምንድን ነው መሰለ፣ ይሄ መጀመሪያ ማለት ነው ፔይመንቱን እኔ በጣም ትንሽ ነው የመጀመሪያ ፔይመንት የምትከፍለው ማለት ነው ኦልሞስት $5,000 ምናምን ነገር ነው እና $5,000-$3,000 አካባቢ ነው። ግን ኔጎሽት አድርገውን ለማስቀነስ ትችላለህ ከአይነት ነው እነሱ ዋና ፕሮፌሰር ስለሆነ ሆኑ በረጅም ጊዜ ከፍላቸው ምናምን ነገር ይጠብቱ እና የመጀመሪያው እሱ ጋር ለመግባት የምትከፍለው ክፍያ ምናምን በጣም አነስተኛ ነው። ዋንስ ደግሞ እነሱ ጋርም ከገባ በኋላ ያው የስራ እድሎች ምናምን ነገር አላቸው ነው ከተለያዩ ካምፓኒ ሪክሩት ከሚያደርጉ ኤጀንሲዎች ምናምን አንድ ላይ ሰራ ስታፋ ሰው እዛ ከሄደ አብዛኛው ብቻ ከኢትዮጵያ የሚሄድ ሰው እየተመለሰ አይነት ስታፋ አለም። ለዛ ምስል ቶታሊ እንትን እያደረገ ያለው ማለት ነው። ለኢምፕሎይመንት እኮ ነው የሚሄዱት። ቤተሰብ መስርተው የሚኖሩ ጓደኞች ስላሉኝ ነው እዚህ መጥተው በማራሽ ፕሮግራም። በጣም አሪፍ ስራ ነው ያላቸው ጎግል ውስጥ ምናምን ነው የሚሰሩት እና ማይክሮሶፍት ውስጥ ከወዘር ፕላን ላይክ የመመለስ እንትን ነበራቸው እንዴ ይመጡ ያው ኤምባሲ የሚያ ይመስለኛል ሰው ሄዶ እንዲቀር ሳይሆን ኤች ቢ ቪዛ ነው የሚሰጣቸው። ሬፍ ቪዛ ነው ቪዛው አይነት የተማሪ ነው። የተማሪ ቪዛ ነው የሚያገኙት ወይ? ግን የተማሪ ቪዛ መሆኑ ግን አይነት አለ ያለ ሲፒ ምናምን ነገር ይባላል መሰለኝ። አብ ኖ አይዲያ። ምናልባት መጠየቅ አለብኝ ጓደኞች አሉኝ። በቅርብ ጓደኛ ስላለኝ ነው በዛ ፕሮግራም የመጣው፣ ግን ቆይተዋል። ላይክ ዚስ ኢዝ ቢፎር 10 ይርስ ምናምን። ማራሽ የሚገባ ተማሪ ስክሪንሻቱ እንደዚህ ይበል። ስለዚህ አንተ አድቫይስ ሌላ ኦፕሽኖችን ትፈልግ ነው? ከሌላ ሀገር ነው ሞከር ከዛ ግን በሞከር ረዲኛ ሞከር እንደሚያለኝ ኢታሊ ገብተህ ማስተርስ ከጨረስ ከዛ ምትሞክር ሰክሰስ ሬት ቪዛ ማግኘት ከፍ ይላል። ሳምሪ ሰምተሽዋል? ለአንቺ ነው ያ ኦቨርኦል እንግዲህ ያው በዛ አድርጋችሁ እንድትሞክሩ እኛ የምንለው አንድ ሞክሮ ላይክ ፉል ስኮለርሺፕ ከሆነ እንደዚህ ችግር የለውም። ብዙ ጊዜ ሰልፍ ስፖንሰር ሲሆን ምናምን አሜሪካ ኤምባሲ ቪዛ ሰርቴኒቲ ይጨምራል። አንዴ ደግሞ ኖ ስትባሉ የኖ ሪከርዲንግ እንትኑ ኖ የመባል ስቶሪ ሲኖርም ደግሞ ስቲል የራሱ ኔጌቲቭ እንትን እንዳለው ነው የማውቀው ግን ያ አይ ቲንክ ማስ ኮሜንቱን ውሰጂ እና ደን በደንብ መረጃ ሰብስበሽ እንትን ማድረግ ነው። ግን ኦፕሽን የአውሮፓ ደግሞ በጣም ብዙ ፕሮግራሞችም ስላሉ እንደዚህ ቴክኖሎጂ ለምትማሩት አማራጭ በጣም ብዙ እንደሆነ ነው እስካለኝ እንትን ድረስ ለመማር በጣም ስቴም ኤሪያ ያላችሁ እድሎቹ ብዙ ነው ያሉት።
ሌሎቻችሁ ማለት ነው። ጥረት ማድረግ ነው። ሄድ አሁን የት ነው ያለው አንተ? ኤክስፕሎር ለማድረግ ሞክሬ ያለው ያው አፕሊኬሽን ፊ ምናምን። እሺ ያ አይ ቲንክ ዋን ቱ ዋን ዲስካሽን ቢሆን ዋን ቱ ዋን ዲስካሽን እንዲሆን ሊንክዲን ላይ ኮኔክት ብታደርጉ አሪፍ ነው። ለሌሎቹ ያው ኦፍኮርስ የሚያዳምጡ ሰዎች ይማሩበታል። ሜቢ ላይክ ስፔሲፊክ ስለሆነ ለዛ ነው ጠቅለል እያረኩት ያለው በአጭሩ ማለት ነው። ሊንክዲን የለህም? አትገባም ሊንክዲን ላይ? ሊንክዲን ላይ ና እና እዛ ኮኔክት አደርጋለሁ። ኦኬ፣ በጣም አሪፍ በጣም አሪፍ። እንግዲህ ከስስቲን ነው እንደ በእጅ በማውጣት ብታሳዩኝ፣ ቴሌግራም ላይ ያላችሁትም ቻት ቦክስ ላይ ጻፉ። መጽሐፍ የመጽሐፍ ሀሳብ እንደው ያደረባችሁ እኔ ለምን የእናቴን ታሪክ አልጽፈም የአባቴ ኖር የራሴን ጆርኒ አልጽፍም የሚል ስሜት የተሰማችሁ ሰዎች ካላችሁ የዛሬ ሴሽን አንዱ አላማ እሱ ስለሆነ አሁን ሴሌብሬት ማለት ነው። እና እስቲ ልብ በማብራት አሳዩኝ። ምናልባት እንደው እያሰባችሁ ያላችሁ ባለምን አግኝቻለሁ። በጣም አሪፍ። እሺ እና ኦልሬዲ ሳምሪ ቅድም ብለሻል ሁለት ወንድሜ በልስቲ አንተም ባባይ አለ ሶስት አራት። በጣም አሪፍ እና አደራ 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 ጻፉ። እመኑኝ ከእናንተ ሀሳብ ቢያንስ ቢያንስ የእናንተ ልጆች ይጠቀማል። ሌላው ሰው ምንም ቫሉ ባያደርገው ዘ ቤስት ቡክ አውድ ሪድ ኢዝ ማይ ዳድ ማለት የአባቴ የጻፈው መጽሐፍ ወይ እናቴ የጻፈችው ናቸው ኦር ምናምን። ለምን ዳይሬክት ተች የሚያደርገን ነገሮች ስለምታገኝ እዛ ውስጥ ማለት ነው። አንደርማይን አታርጉ። የራሳችሁን ሀሳብ የራሳችሁን ኤክስፒሪየንስ የራሳችሁን አይዲያዎች አንደርማይን እንዳታረጉ። ኦኬ ቴዲ አይቼ ያለው ቬሪ ጉድ። ቴዲ እና ሳምሪ ሀሳብ ተለዋወጡ። ያ ይሄን ነው የምላችሁ። እንግዲህ በተለይ ስራ የሌላችሁ ወጣቶች እዚህ ቤት ውስጥ ካላችሁ በሚኖረን ሳምንታዊ ሴሽኖች በማንኛውም ሴሽን ላይ እየገባችሁ ፕሮግራም እያስያዛችሁኝ ራሳችሁን ስራችሁን ለኦዲየንሱ እንድታሳውቁ እና ሰዎች ስራ ስለሌላችሁ ሳይሆን መስራት የምትችሉትን አውቀው እድል እንዲሰጧችሁ እንድታደረጉ። ከዚህም ባለፈው በእያንዳንዱ ማህበራዊ ሚዲያችሁ ላይ እናንተ የራሳችሁ አድቮኬትና አምባሳደር ነው የምትሆኑት ነው ተስፋት አምትራይንቱ ሆነ ለኢትዮጵያ በቃ ለኢትዮጵያ እኔ ካልተናገርኩ ብዬ እንደዛ ለራሴ ኃላፊነት ወስጄ በየቀኑ በምትኖረኝ አጋጣሚ ሁሉ ካለችው ሽርፍራፊ ሰዓት ተጠቅሜ ይሄን ፕሮሞት አደርጋለሁ ማለት። ኢፍ አይ ራን ኢምፕሎይድ ግን እንደዛ ነው ማድረግ ያለብኝ ነው። አሁን ደግሞ እያያችሁ ያለሁት ኢንዳይሬክትሊ ምን እያደረኩ ነው ያለው የራሴን የሪሰርች አጀንዳ ወደ የኢትዮጵያ ፕላትፎርም አምጥቼ እና የራሴን ካሪር የኢትዮጵያን ስራን በጎ አድራጎቱን አብሬ ለማስኬድ እዚህ ነው። ሊደርሺፕ ቶፒኮች ታያላቸው ከዚህ በኋላ በሚኖሩት በእያንዳንዱ ሳምንታዊ ውይይት ላይ እንግዳ ጋብዛለሁ። ለምሳሌ ከአሜሪካ ዩኒቨርሲቲዎች ጋብዛለሁ፣ ከኢትዮጵያ ውስጥ ከሌሎች አፍሪካ ሀገሮች ሰው ጋብዛለሁ እና ሰዎች የበለጠ እንደ በዚህ ሙያ ከኔ ጋር ኮኔክት እንዲያደርጉ ስለምፈልግ ማለት ነው። እናንተም ይሄን እንድትለማመዱ በዚህ አጋጣሚ ነግራቸዋለሁ። ምክንያቱም በጣም በጣም ብልጥና ታክቲካል መሆን አለብን። ብዙ ነገር ሙያ ሊኖረን ይችላል፣ ነገር ግን ካልነገርከኝ በምን አውቃለሁ ነው። ካላሳየኝ የት አየዋለሁ? ዳስ ዋይ ዊ ሃቭ ላይክ ሊንክድኢን ፕላትፎርም ምናምን እንደዚህ ፕሮፌሽናል ፕላትፎርም ያለን ለምንድን ነው? ራሳችንንና ሙያችንን ልናስተዋውቅ። አስቡት እስኪ የኢትዮጵያ ዩኒቨርሲቲ መምህራን በሙሉ ዩቲዩብ ፔጅ ቢኖራቸው፣ ሁሉም የኢትዮጵያ ዩኒቨርሲቲዎች ዩቲዩብ ቢኖራቸው፣ ሊንክድኢን ቢኖራቸው። ሊንክድኢን የሌለው ዩኒቨርሲቲ እኮ አለ፣ ዩቲዩብ የሌለው ዩኒቨርሲቲ አለ። የሚገርመው ኖሌጅ ኢንስቲቱሽን ነን። ብዙ እውቀት አለ እጃችን ላይ፣ ማአት የምናውቀው ነገር አለ። ግን ሚዲያ አውትሌቱ ያ ይሄ አሁን ከኮሚኒኬሽን ቢሮ ጋር ምናምን አውቃለሁ። እያንዳንዱ ዩኒቨርሲቲ ኮርፖሬት ኮሚኒኬሽን እዛ አካባቢ ያሉ ሰዎች ንቃትና ፍጥነት ነው ዩኒቨርሲቲውን ወደፊት ይዞት የሚሄደው ማለት ነው። እና ኢንሴንቲቭ ምናምን ላይኖረው ይችላል፣ አይ ነው። ግን በራሱ ደግሞ መሄድ አለበት አንዳንዴ ስታፉ ማለት ነው። እና ኤኒዌይስ ለካሁን የቀረኝ ሊንክ 10-15 ደቂቃ ነው የቀረኝ። እና የተማሪ ነገር ደግሞ የቤት ስራ ነገር እንሰራለሁ መሰለኝ። እና አንዱ በዚህ አጋጣሚ ነግራቸው የአሜሪካ ሀገር ትምህርት ስታስቡ አንዳንዴ ትሩ ፎልስ ሁሉ ፈተና ሊወጣ ይችላል።
የመጨረሻ ደቀቅ አድርገው ነው የሚያስተምረው። ይሄው 2 ዓመት እዚህ ሀገር ከመጣሁ እስካሁን ድረስ ኮርስ ወርካሁን የመጨረሻ አንድ ኮርስ ቀርታኛለች። እና ማአት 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 ነገሮች ነው በቃ ከስክራች እንትን የሚያደርጉት። አንደኛ ትምህርት ገቢም ስለሆነ እና ከሌለ ከሀገር ሀገር ቤልጅየም ሀገር ሌላ ፒኤችዲ እየሰራው አቋርጬ እንደመጣው ታውቃላችሁ። ቤልጅየም ቀጥታ ወደ ሪሰርች ነበር የሄድኩት ማለት ነው። ምንም ሪኳየርድ የሆነ ኮርስ አልነበረም። ለመጨረስ በጣም ኢዚ ነው። እዚህ ሀገር ደግሞ ያለው እንትን አን ወንድሜ እንትና ጸጋ ያለ አጠገቤ ከደብረ ማርቆስ ዩኒቨርሲቲ የመጣው አንድ ቀን እሱን ኢንተርቪው አደርግላቸዋለሁ። እሺ ጠግሽ ከዚህ ፍለ እሱ አያይኝም እያጠናን ያለውና በቃ የሆነ የኮንሰንትሬሽኑ ብዛት ብታየት በቃ እና እንዲህ ያደርጋል። የአሜሪካ ትምህርት ወደ እንትን ያደርጋል። እንዴት ብዬ ልንገራቸው? ዳሽ ምናምን ይጠይቁሃል ማለት ነው። ላኪን በጣም ዝርዝር እንድትሄድ ይፈለጋል። ፒኤችዲ ላይ ስንሆን እኛ ኤክስፔክት የምናደርገው ወረቀት መጽሐፍ፣ ፕሮጀክት ነገር መጽሐፍ ጽፎ ማቅረብ፣ የሆነ ነገር ተርም ፔፐር ማዘጋጀት ምናምን ነው የምጠብቀው። እዚህ ሀገር ግን ስትመጣ ዩድ ጎ ዳውን ቱ ላይክ ትሩ ፎልስ ጭር ድረስ ትሄዳል። ማአት ፔፐር ወርክ አለው እና ከ5 ከ10 የሚታረሙ አሳይመንቶች ይሰራለ ማለት ነው። እና ይሄንንም እግረ መንገዳቸው እንድታውቁ እና ስትዘጋጁ ሪሊ በጣም አካዳሚክሱን ደቀቅ አድርጋችሁ እንድታውቁ ይጠበቃል። እሱንም ዘሚን ታይም ላስታውሳችሁ እፈልጋለሁ። ስለዚህ የዛሬ አጀንዳችን የነበረው 3 ነገር ነው። አንደኛ ሊደርሺፕ ኤቲክስ፣ እንደ መዝጊያ የምነግራችሁ ነገር ምንም ብታደርጉ የትም ቦታ ላይ ብትሆኑ በተዘዋዋሪ የሚሆን በቀጥታ እያንዳንዳችን እጅ ላይ እውቀት አለ፣ ፓወር አለ፣ ገንዘብ አለ፣ ስልጣን አለ፣ ወርዋሬ ነው። ምናልባት በዙሪያችን ያሉ ሰዎች ደግሞ የእኛን ያህል አያውቁ፣ የእኛን ያህል ገንዘብ የላቸው፣ የእኛን ያህል ስልጣን የላቸው። ኢቲክስ ምንድን ነው የሚጠይቃችሁ? አንተ እያወቅህ አንተ የተሻለ ፖዚሽን ላይ ሆነ፣ አብዛኛው ሰው ግን አንተን አምኖ ሲቀበልህ ላለማሳሳትህ፣ እነሱን ላለመጉዳትህ ጥንቃቄ አድርግ ነው። ብዙ አይነት የሚያጭበረብር ሰው በተለያየ መንገድ አለ አንፎርችኔትሊ። ነገር ግን መሻሻል ደግሞ ስለሚቻል፣ መማር ስለሚቻል፣ መመለስ ስለሚቻል፣ ማደግ በየቀኑ ስለሆነ እንዲህ አይነት ውይይትም ደግሞ ያስፈልገናል ማለት ነው። ሊደርሺፕ ኤቲክስ ወይም ደግሞ የአመራር ጋር ራስን መምራት፣ ቤተሰብን መምራት፣ ሀገርን፣ ጓደኞቻችንን ማህበራዊ ሚዲያው ላይ ነፍ መሪ ነው ያለ። ድሮ እንደሚባለው መሪ ሲባል የተመረጠ ብቻ ማለት አይደለም። አንድ ቲክቶከር ወይም ደግሞ ሶሻል ሚዲያ ሴሌብሪቲ ዛሬ ዛሬ ዓለምን በደንብ ማንቀሳቀስ ይችላል። ቅርብ ቀን እዚህ ዩኒቨርሲቲ ኦፍ ነብራስካ አጠገብ አንድ ቲክቶከር አለ። ስሙ ማን እንደሆነ አላውቅም። ሊንከን ነብራስካ መጥቶ መንገዱ እንዳለ ተዘጋ። ምንድነው ሲባል አንድ ታዋቂ ቲክቶከር መጥቷል፣ ህፃናት ምንም አልቀሩም ማለት ነው። የ13 የ14 ዓመት ምናምን ህፃናት በቃ እየዘፈኑ ልበላቸው የሴሌብሬት እያደረጉ ምናምን እሱን ሲያዩት እያሉ ማለት ነው። አይ ሃቭ ኖ አይዲያ ይሄ ልጅ ምን ሲሰራ እንደነበር። ነገር ግን ከተማዋን አስቆመ ማለት ነው። ዛሬ ዛሬ ባለስልጣን ምንለው ነገር ቢሮ ውስጥ የተመረጠ ብቻ ማለት አይደለም። ኤቭሪበዲ ስፔሻሊ ሶሻል ሚዲያ ላይ ታዋቂ የሆኑ ሰዎች በጣም ትልቅ ፓወር ነው ያላቸው። ዋናው ነገር ግን አሁን እነሱ ስለሚከተሏቸው ሰዎች ይጨነቃሉ ወይ? አርዘይ ኢቲካል ስነ ምግባራቸው፣ አስተሳሰባቸው ስለሚከተሏቸው ሰዎች ይጨነቃሉ ወይ? አንፎርችኔትሊ አብዛኞቹ ሰዎች አንዱን ረግጠው ሌላው ወደፊት መሄድ፣ አንዱን መስዋዕት አድርገው ማለፍ የሚያገኙትን ጥቅም ነው እንጂ የሚከፍሉት ዋጋ ላይ ብዙ አስቡ። ስለዚህ እንደዚህ ኢትዮጵያ ቤተሰብ ከእናንተ የምንጠብቀው ምንድን ነው? ይህችን ትንሽ ነገር እንድትይዙልኝ። ሊደርሺፕ ኤቲክስ ዛሬ ኢንትሮዲውስ የተደረገው ባለፈውም ሳምንት አለ፣ በስነ ምግባር እያንዳንዱ ሙያ ጋር ስለሚገናኝ ምርምር በሚሰራ ሰዓት፣ የተለያዩ ወረቀቶች በሚሰበሰቡ ሰዓት፣ ስለ ማህበረሰቡ፣ ስለ ተጠቃሚው እና ስለ ጉዳዩ ባለቤቶች እንድንጨነቅ የሚያሳስበን ነው። ስለ መጽሐፍ ጉዳይ ተነጋግረናል። ሁላችሁም መጽሐፍ ትጀምራላችሁ እርግጠኛ ነኝ። የዛሬ ዓመት ደግሞ ዛሬ የተነጋገርነውን አንድ ሌላ ሰው ደግሞ አብሮኝ እኔም ገጽ ይሄንን አሁን የጻፍኩትን ፓርትቱን ትንሽ ስፔሊንጉን ምኑ ምኑን አስተካክዬ ስመጣ እናንተም ደግሞ አስተካክላችሁ አብረን እንወጣለን ማለት ነው። አደራ አደራ አደራ፣ የራሳችሁን ስቶሪ ዝቅ አድርጋችሁ እንዳታዩ። የተነገረ ይረሳል፣ የተጻፈ
ይወረሳል ብለዋል የኢትዮጵያ አባቶች ቀድሞ ነግረው ነው እና አደራ የራሳችሁን ስቶሪ የራሳችሁን ታሪክ የቤተሰባችሁን የልጆቻችሁን የመስጊድ የክርስቲያን የትምህርት ቤት ነፍ ይጻፋል በተለይ በተለይ አስተማሪዎቻችን ሃይስኩል ያስተማሩ መምህር ሸዋ ማርያም የሚባሉና መምህር አላሮ የሚባሉ ሁለት መምህራን አሉ። እኔ የተማርኩበት ሃይስኩል ያ አላሮ ማየት የተሳነው በሚገርም ሁኔታ ሁሌ ደንቆኝ የማይተወኝ ነገር አንድ ሰው መንገድ ሳያሳየው ከቤቱ ተነስቶ ትምህርት ቤት ይመጣል። ትምህርት ቤት ከክፍል ክፍል ይገናኝ ይዘዋወራል። ክፍል ውስጥ ራሱ የሚረብሹትን ተማሪዎች ሁሉ ነቅሶ የሚሰው እንደዛ አይነት ልበ ብርሃን የሆኑ ላይክ በጣም ጥበበኛ የሆኑ ሰዎች አሉ። ግን ስቶሪያቸው አይነገርም። የነሱን ስቶሪ ሳይሆን ከባህር ማዶ ኳስ ተጫዋች ወር ምናምን ዘፋኝ እንዲህ አይነት ነው ትውልዱ እያየ ያለው። ለዛ ተጠያቂ ማን ነው? እኛ ተማሪዎቹ የእሱን ታሪክ መጻፍ ነበረብን። እኛ ተማሪዎቹ ሚዲያውን ተጠቅመን ማስተዋወቅ ነበረብን ማለት። ስለዚህ ሴሚስትሩ የኔን አባት ታሪክ እኔ ካልተናገርኩ ማን ነው የሚናገረው? የኔን እናት ታሪክ እኔ ካልተናገርኩ ማን ነው ለልጆች የሚነግራቸው? አደራ አደራ፣ ይሄንን እንድታረጉ በእውነት በጣም በጣም ለትውልድ ስለሚጠቅም ነው ይህን የምላችሁ። ታዲያ ተናዳችሁ እንዳትጽፉ፣ ተበሳይታችሁ ምናምን እንዳትጽፉ። በተቻለ መጠን ጸሎት አድርጋችሁ ከራሳችሁ ጋር ሆናችሁ ካልም አድርጋችሁ ጄኒውንሊ ማንም ሰው መጽሐፌን ቢያነበው ፖዚቲቭሊ እንዲያየው ራሴን በሚያሳምም መንገድ ነው መጽሐፍ ያለብኝ ማለት እንጂ የሆነ መዓት የሚያበሳጭ ሰዋል የተናደዳችሁ ሰዓት የተበሳጫችሁ ሰዓት ስሜታዊ የሆናችሁ ግን እንዳትጽፉ። ምክንያቱም መዓት ሰው ጋር መሄድ ስለሆነ በኋላ የሚያሳፍር ነገር፣ ሰውን የሚጎዳ ነገር እንዳይደረግ በዚህ አጋጣሚ ላስታውሳችሁ ፈልጋለሁ። በመጨረሻ ስራ የሌላችሁ ወጣቶች ይህን ፕላትፎርም ተጠቀሙበት። በተለይ ክህሎታችሁን ወደፊት ለማምጣት እና ራሳችሁን ለህዝቡ ለማሳየት፣ ለቀጣሪ ድርጅቶች ራሳችሁን ለማሳየት ማለት ነው። እኔ በእኔ ሳይድ አይ ቲንክ ለዛሬ ይበቃኛል። ሪከርድ የተደረገ ሴሽን አለ፣ እሱንም ሼር አደርጋለሁ ታገኙታላችሁ። እና በርቱ ለማለት ነው። እና አዲስ ዓመት ነው እንደምታ